ከክርስቶስ ቀጥሎ አንቺ ነው ያለሽኝ ከክርስቶስ ቀጥሎ አንተ ነው ያለ የእኛ መመሪያ ይሄ ነው ትልቅ ስለሆንክ ብቻ ቴሌቪዥን መጀመር እኔ ዋይዝ ነው ብዬ አላለ እግዚአብሔር አባይ ወንዝ ላይ ሄደ ግብፅ እንድንሳል ይፈልጋል ጥልሽ እንደውም ትዚህ ለኝ እንደ ሴጣን ሆነውጠውኗል ምንድን ነው ስፔሻል ኬሚስትሪ የምንለው ነገር አለ ከጀርባ ሻዳይ ቴሌቪዥን ከኔ በላይ እንደዚህ እንዲት ደርስ ያደረገች እሷ አለች የትምህርት ቤቱ ኪችን ውስጥ ሰራተኛ ሆነች ይሄ ነው አየ ኬሚስትሪውን እንትን የሚያደረገው ለጀስትስ መቆምና ብሔርተኛ መሆን ይለያል አበራ አብዷል ተብያለሁ ይህን ያልጠበኩትን ግን ሞወደውን ጥያቄ የሚጠየቅ በግንቦት ደግሞ ያለው መሰዊያውን አፍርሱ እንደ ሪሶርስ ምክንት ታይዋለ የሚዲያ እንቅስቃሴያችን ማታ የተነሳ ነው ይመስል ቀረው ያኔ የቀረጻ እንደሱ ነ የሞተ ሰው ተነስቷል ወንድምህንም ቃለመጠይቅ ለማድረግ እድል አግኝቻለሁ ራዩ በተሰጣቸው ሰዎች ኖራን መደረግ የሚታየኝ ተስፋ ሪቫይቫል ነው የሚታየኝ ተስፋ ፕሮስፐሪቲ እጅ ነው ግን ይበራል ይገርማል እጅ ነው ግን ይበራል የምንሰራው ከአብያተ ክርስቲያናት ህብረት ጋ ነው እግዚአብሔርም ሰይጣንም በጋበዝካቸው መጠን ነው የሚሰሩ ጌታን ሳገኘው አንድ ቀን ከሱ ውጭ የሆነ ነገር ጎድዬ እንዳልግ በጣም ሳስባቸው ራሱ ፓስተረ አንዳንዴ ለልጅ አተተኛ ያ ላብ ነበረ ሆስፒታል ስራ ካለ እግዚአብሔር ሆስፒታል ስራ ለምን ሚዲያ ውስጥ ገባል የጅቡቲ ቆይታን እናንሳ ምክንያቱም ዛሬ ተገናኘን አንላቀቅም አይናችንን ስንቅብ ያገኘነው ነው ጅቡቲ ሁለታችንም አለማ እስከ ዛሬ ድረስ አይገባኝ ምን እንደተካሄደ እኔ ደግሞ ያውሱ ጓደኛ ለማድረግ ጠጋጠጋ ስ ጮኝነት ለፍለጋ እና የብሔር ብሔረሰቦች እኩልነት ያስፈልጋል ብሔርተኛ መንግን አያስፈልጋል ሺ ውመን ኦፍ ዲተር ሰላም ጤና ስትልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ ማክሰኞና አርብ ምሽት በኢትዮጵያ ሰዓት አቆጣጠር ሁለት ሰዓት ላይ በኤክሌሲያ ሚዲያ የሚተላለፉላችሁ ክያሾ ጀምሯል ያለፉ ተከታታይ ፕሮግራሞቻችንን ተከታተላችሁ ሀሳባችሁን ምክራችሁን ስላካፈላችሁ ጅጋርጊ አመሰግናለሁ የዚህንም ክፍለ ጊዜ ተከታተላችሁ ስክሪኑ ላይ ባለው አድራሻ በኮሜንት መስጫው ሀሳባችሁን ምክራችሁን እንድታካፍሉን አደራ ማለት ፈልጋለሁ ዘወትር እንደምጋብዛችሁ ስለ ጌታ ስለ ኢየሱስ ክርስቶስ በልባችሁ የሚሰማችሁን አንድ ሀሳብ ይህንን ለጊዜ በምትከታተሉ ሰዓት ላይ በኮሜንት መስጫው ላይ እየጻፋችሁ በልባችሁ ያለ ጥቅስ እያካፈላችሁ አብራችሁን እንድትቆዩ ግብዣዬ ነው ዛሬ እንግዲ አድርጌ ጋበስኩላችሁ በተለይ በኢትዮጵያ የሚዲያ ታሪክ ውስጥ በወንጌላያን ማዕቀፍ ውስጥ ሙሉ ድርሻ ካላቸው አገልጋዮቻችን መካከል አንዱ ነው ብዙዎቻችሁ ለበርካታ አመታት በተለይ በሜንስትሪም ሚዲያ በቴሌቪዥን ስትከታተሏቸው አገልግሎታቸው ስትከታተሉ የቆያችሁትን አንጋፋ የቤተክርስቲያን አገልጋይ ጋብዤላችኋለው የኤልሻዳይ ቴሌቪዥን ሲኢዮ ናቸው ፓስተር አበራ ሀብቴ ይባላሉ ፓስተር አበራ ጋ ስለ አገልግሎታቸው ስለ ሰሞኑን ደግሞ እየተዘጋጀ ስላለ አንድ ትልቅ መርሃ ግብር ሀሳብ አንስተን ከኔጋ ቆይታ እናደርጋለን እንደምትጠቀሙበት እንደምትባረኩበት ተስፋ አርጋለሁ አብራችሁ ቆዩ ፓስተር እንኳን ደና መጣ እንኳ ደና ቆየኝ በጣም ደስ ብሎኛል ዛሬ በብዙ ምክንያቶች የመጀመሪያው አይ ቲንክ በህዝብ ፊት በደንብ መናገር ያለብኝ ቀዳሚ ነገር አለ ዛሬ ጠዋት አንተ ጋር ቀጠሮ ኖሮን ልክ ከቤት ሰወጣ መች ነበር ኤልሻዳ እየጀመርኩት ብዬ የክያሾን ፕሮግራም ወደኋላ እጅ የመጀመሪያውን አየውት ና አስር ዓመት ከአምስት ወር ሆኖኛል በጣም እግዚአብሔርን አመሰገንኩ እግዚአብሔርን አከበርኩኝ ይህን ያል ጊዜ ለካ መካከል ላይ ረፍት ነበረን ነበርን የሚለው ነገር በህዝብ ፊት ቴንኪ ማለት ፈልጋለሁ ምክንያቱም የመጀመሪያዋን ቀረጻ ስናደርግ ህይወት ብርሃን ቤተክርስቲያን ነበረ በጣም በብዙ ቻሌንጅ ነበር እናንተ ጋር ኤርታይም በነጻ ተገኝቶ ከዛ በኋላ ድካማችን እንደማየታችሁ እንደ ምን ድካም ያስፈልጋል እዚሁ አይቀረጽም እንዲ ብላችሁ ደግሞ እናንተ ጋር ስቱዲዮ ፈቀዳችሁልን አብረን ረጅም ጊዜ ተጓዝንና ስለሱ ሁሉ ቴንኪዩ ለማለት ነው እግዚአብሔር አክብርልን አሜን እግዚአብሔር መስገንም ደስ ብሎኛል እግዚአብሔር እንግዲህ አንተንም እዚህ ስላደረሰ እግዚአብሔር ይባረግ ጌታ ደግሞ ገና ረጅም ጉዞ ይወስድሃል ሪሊ በመንግስቱ ውስጥ ሰፊ ስራ ስላለ ተያይዘን ነው የምንሄደ ንሽ ቴሌቪዥን በጣም ብዙ ትዝታዎች አሉን እኛም በነበርን ጊዜ እና እሱን እናነሳለን በኋላ ላይ በተለይ ከአንተም አገልግሎት ከምንጫወታቸው ጉዳዮች ይኖራሉ ዋናነት ግን ዛሬ በተለይ ማስታወቂያ እያየው ነበርና ለሰሜን የዜማ ጊዜ ደረሰ የሚል ዝግጅት እየተደረገ ነው በጣም ትልቅና እሱን አይንክ ጉዳይ ብናነሳው ጥሩ ነው መሰለኝ የሚል ነገር መጣ ማለት ነው ስለዚህ ስለ እሱ እንጫወታለን ወቅታዊን ሁኔታ ስታየው እንደዚህ አይነት ርዕስ ትንሽ እንዴት ነው ብሎ እንድትል ያደረጋልና ምን ማለት ነው ለሰሜን የዜማ ጊዜ ደረሰ ጌታ እግዚአብሔር የተመሰገነ ይሁን አይ ቲንክ ከትንሽ ወደ ኋላ ሄጅ እንደ ኤልሻዳይ ቴሌቪዥን ኔትወርክ አንተም እንዳልከው በኋላ ላይ ከሚዲያ በተጨማሪ ብዙ አገልግሎቶች ስንሰጥነው የቆየ ነው ይሄ ግን አሁን ቅዳሜ የተዘጋጀው ፕሮግራም መነሻ ሀሳቡን ማንሳት ጥሩ ነው ምናልባት ለእግዚአብሔር ህዝብም ክሊር ማድረግ ያስፈልጋል እና በ2018 አንድ እህት በ ምልጃ የምታገለግል ብዙ የቆየች ህትናት ከዚያ በፊት ብዙ መልእክት ታመጣለች ና እግዚአብሔር አባይ ወንዝ ላይ ሄደን ግብፅ እንድንጸልይ ይፈልጋል የሚል መልእክት አመጣች 018 በፈረንጅ አሁን ስድስት ዓመት አካባቢ ሊሆን ነውና ከዛ እንዲሄዱ እግዚአብሔር በልቤ ያደረጋቸው ካልብት ከእሷ ካሰበቻቸው ወገኖች መካከል አንዱ ኔ ነኝ መጣችና ነገረችኝ ግብፅ ሄደን አባይ ላይ እንጸልይ የሚል ሀሳብ አመጣች እህታችንን ስለምናቃት ብዙ ከነ ሳሙኤል ሀይሉ ከቄስ ሳሙኤል ሀይሉ ጋር በዚህ በምልጃ አገልግሎት የቆየች ሀገራዊ መልክቶች ስታመጣ የቆየች ስለሆነች ብዙም አልከበደብኝም እሽ ያልኩና ከዛ ያንን ሀሳብ ከተቀበል በኋላ ለመሄድ የተስማማ ነው ሰዎች መጸለይ ጀመርን እዚሁ አዲስ አበባ ኤልሻዳይ ግቢ እየጸለይን የሚያስገርምህ ግን እሷ ካይሮ እንድንሄድ ነበረ ሐሳቡን ያመጣችሁ ነገር ግን አንድ ሌላ ግብፅ አገር የኖረች እህት ደግሞ በጸሎት ፕሮግራማችን ላይ ተገኘችና ከሄዳችው ካይሮ ብቻ እንዳትሄዱ አሌክሳንድሪያም ሄዱ የሚል ነገር አነሳች ጸሎት ከመጀመሪያችን በፊት ከዛ እየጸለይን ቆየንና ከመሄዳችን በፊት ልንሄድ የወሰን ነው ሰዎች አንድ እህት ቤት እየጸለይን ሁለት ነገር ሆነ በጣም በሚገርም አይነት እዚች እህት ቤት እየጸለይን እኔ ቪቪድ ራይ አየሁ ብዙ ጊዜ ጌታ እኔ ልቤ ላይ ነው የሚናገረኝ እንደዚህ ብዙ ራዮች አላይ ያን ጊዜ ግን ተንበርክከን ስንጸልይ አንድ በጣም ጥቁር እጅ ከዚህ ሙሉ እጅ ነው ከሰማይ የበረ ይመጣል እና ከሰማይ መጥቶ አንድ ብረት በር ላይ ቆልፎበት ይሄዳል ከዛ ያንን ቁልፍ ጥሎት ሄደ እንትን ውስጥ ጥልቅ ባህር ውስጥ በመንፈሴ ስረዳ ከረጅም ዘመን በኋላ ሌላ ተመሳሳይ እጅ ይመጣል እጅ ነው ግን ይበራል ይገርመል እጅ ነው ግን ይበራል ከዚህ እስከዚህ ነው ይሁን ከብዙ ዘመን በኋላ የመጣው እጅ ወርቃማ ነው ጎልድ ነው በጣም እየበረረ መጥቶ ልክ ከሰማይ ወደ ምድር ሲመጣ ምድርን አልፎ ባህር ውስጥ ይሄድና እዛ ባህር ውስጥ የነበረውን ያ ጥቁሩ እጅ ጥሎት የሄደውን ቁልፍ ያነሳና ተመልሶ ወደ ሰርፌስ መጥቶ ወደ እኔ ይመጣል ከዛ ያንን ቁልፍ ሰጠኝና ይህን በር ከፈተው ያንን በር ስከፍተው የሚገርምህ አይቻቸው ማላቀው ፕሬሸስ ስቶን የከበሩ ድንጋዮች ከዛ ቤት ውስጥ ዝርግፍ ይላሉ ተዘርግፈው ፍሎሩ ላይ ሲፈስ በውስጥ የምን ይለኛል የጌታ መንፈስ ከዚህ በኋላ ለኢትዮጵያ ብቻ እንዳትጸልይ ለመላው አፍሪካ እንድጸል ይፈልጋሉ ይህንን መረዳት ሰጠኝ ከዛ ጸልየን ጨረስንና ለነበሩት እህቶች ነግሬያቸው እግዚአብሔር በጥንት ጊዜ በነ ሙሴ ጊዜ ፈሮ ጋር ከሰው ከራሱ ከፈሮን ጋር ዲል አሁን ደግሞ መንፈሳዊውን ፈሮን ከአፍሪካ ላይ ልመታው ዘመን ስለመጣ እንደ ኢትዮጵያዊ ተዘጋጁ ይህን መልክ ሰጠንና ከሶስተኛው ቀን በኋላ የሚገርም ወደ ካይሮ ሄድን እዛ የነበሩ ወገኖች ተቀበሉን ከዛ እዛ እየጸለይን በደንብ አስተናገዱንና ወገኖች አሌክሳንድሪያ ሂዱ የሚለው እኔ ውስጤ ተቀምጧል አምሹር እነዛ እቶች ከዛ ሁሉን ነገር ጨርሰን አሌክሳንድሪያ የሚወስደን ሰው ፈለግን ማለት ነው አንድ ወንድም እኔ ረዳቸዋለሁ አለ በሚኒ ባስተከራይተን ከካይሮ አሌክሳንድሪያ ሄድን። አሌክሳንድሪያ ስንሄድ የምናውቀው ሰው የለም አንድ ሊመራን የሄደ ወንድም እንደምንም ለምኖ ትንሽዬ አረብኛ የሚናገሩ ሰዎች ቤተ ክርስቲያን ሄድ ሄደ አሁን ሰሜን ለወንጌል ወንጌል ነው የሚጀምረው እዛ እየጸለይን በዚህ ወንድም ላይ እግዚአብሔር መንፈስ መጣ አይኑ ተከፈተ በሚገርም አይነት ሁኔታ ድምፁን ከፍ አርጎ መጸለይ ጀመረ መጮ ጀመረ ወንዶች እኔ እናሱ ብቻ ነን ሌሎቹ እህቶች ናቸው እንግዲህ ሁለቱ በጣም ይታወቃሉ አንዷ እህታችን አስተዋ ምሳሉ ናት ሌላዋ ወይዘሮ ብርሃን ሙልጌታ ናቸው እየጸለይን እዛ ደግሞ የነበረች እህታችን ፓስተር አልማዝ የምትባል ካይሮ ፓስተር ታረግ ነበረ ሌሎችም ነበሩና ይሄ ወንድም በጸሎቱ ውስጥ አንድ ነገር መናገር ጀመረ። የሚናገረው አይኑ ተከፍቶ የሚያየው ነገር ረ ዘንዶ ትቆርጣላችሁ ይላል በኋላ እንደም ድምፁን ከፍ ሲያደረግ ትንሽ ተረጋጋ ብየውኔ ካረጋጋውት በኋላ መቆም አልቻለም። ይጸልያል ይጸልያል በኋላ ልክ እሱ ያንን እያለ የእግዚአብሔር መንፈስ በእኔ ላይ ተለማምጀው በማላቅ አይነት ወረደብኝ በኋላ ጌታ ምን ይለኛል ከዚህ ከአሌክሳንደሪያ ከተማ ለብዙ ዘመን ከዚህ እየተነሳ በሰሜን የሀገራችሁ በኩል የገባውን ድርብ አስተምሮ እምገፍበት ዘመን መጣ ለዚህ ተዘጋጀዋለን ከዛ በኋላ ይሄንን ድምፅ ሰምተን ጸልየን ወደ ካይሮ ሄድንና ተመልሰን ወደዚህ ወደ አዲስ አበባ መጣን እኔም ወደ ለንደን ተመለስኩ ከሰባት ከስምንት ወር በኋላ ሁለት መረዳት ሰጠኝ እግዚአብሔር አንደኛው ሌት አፍሪካ ጎብለህ አፍሪካ አቀፍ ሙቭመንት ጀምር እኔ ብር ይሰራለ ሌት አፍሪካ ጎ ተወለደ ያው እንደምታቀው ከሶስት ዓመት በፊት በቀጠና ሁለት ላውንች አድረግልዩ ዝግጅት ከዛ ከጉኑ ሰሜን ለወንጌል የሚል አደራጅን ሰሜንን ለወንጌል የተደራጀው እንዴት ነው እግዚአብሔር በሰሜን ሪጅኖች ላይ ጸሎት ቲም እንዳቋቁም ልቤን ሞል ላይ እዚህ አዲስ አበባ የመጀመሪያውን አደረግን ከዛ አሁን አራተኛ ዓመት ይመስለኛል ደብረ ብርሃን አስጀመርን ደብረ ብርሃን አስጀምረን የምንሰራው ከአብያተ ክርስቲያናት ህብረት ጋር ነው በዛ በሰሜን ሸዋ የሚሰሩትን ወገኖች አነጋገርንና እነሱ ሰዎች ሰጡን እነሱን ይዘን የደብረ ብርሃን ተጀመረ እሱ አሁን ስቲል እየቀጠለ ነው በኋላ ሁ015 በኢትዮጵያ ኮምቦልቻ ለማስጀመር ሄድን ተመሳሳይ ሰሜንን ለወንጌል በሚለው ከአብያተ ክርስቲያናት የተወጣጡ ወገኖችን አስጀምረን ልክ እዛ ቁጭ ብዬ ጌታ አሁን ስትመለስ ዋና ከተማችሁ ላይ ለሰሜን የዜማ ጊዜ ደረሰ ብለ ኮኦርዲኔት አርግና አዘጋጅ ብሎኝ ከኮምቦልቻ እያለው ነው ቁጭዬ የተናገረኝ ከዛ በኋላ ተመለስኩኝ እዚህ በሙሉ ጊዜ የምታገለግል እህታለችን ሰሜን ለወንጌል ወንጌል ኮኦርዲኔት ነገርኳት እየጸለይን ከ2015 ጀምሮ ስንዘጋጅ ቆየንና ያው እንግዲህ እግዚአብሔር ሲናገርህ አንዳንዴ ሙሉውን ነገር ነው የሚሰጥህ በኋላ ነው እንዴት አደራረጉን የሚያሳይ ኋላ ጌታ ሆይ ምንድን ነው እያልኩኝ ስጸልይ ከወሉ ከጎጃ በድሮ ነው እንግዲህ ያው ምነግርህ ከጎንደር ከትግራይ አስር ዘማሪዎች ጋብዝ ሁለት ሁለት የአብያተ ክርስቲያን መሪዎች ጋብዝና አዲስ አበባ ላይ የሴማ ጊዜ ደረሰ ብለ አውጁበት እኔ እንደ ሰው አይደለሁም ሰው እንደሚያይ እግዚአብሔር አያይም አሁን ስታስበው የዜማ ጊዜ አይመስልም እና ይህንን ማዘጋጀት ጀመርን ከዛ በኋላ እነዚህን ወገኖች ኮንታክት አደረግን ያው መሪዎቹን ማለት ነው እንግዲህ እነሱ ተደራጁ አስር ሰዎች አደረግን እነሱ አሁን እየተለማመዱ ነው ጌታ ቢፈቅድ በዚህ ሳምንት ሮብ ገብተው ቅዳሜ ይሄንን እናረጋለን እና የዜማ ጊዜ ደረሰ ከዚህ ውስጥ ነው የተወለደው ዝም ብሎ ድንገት የመጣ አይደለም እና ሚኒመም አምስት ዓመት ኢንቴንሲቭ እየጸለይን ነው አንድ ነገር አምናለሁ እግዚአብሔር የማይደፈር የሚመስለውን ይደፈራል እግዚአብሔር ይጎበኘናል ብዙ ነገሮችን እናነሳለን ም ድንገታዊ ነገር አይደለም አንተም እንደነገርከን አምስት ዓመት ያክል እናንተ ልብ ውስጥ ያለ ነገር ነው ከትንቢታዊ አዋጅም ነው የተነሳውና እኔ በተለይ ብታነሳለኝ ጥሩ ነው ብዬ ማስበው ሀሳብ እንዲህ አይነት እግዚአብሔር ድምፆች ሲያመጣ ከኛ እይታ በላይ የሆኑ ናቸው እና አንተም እንዳልከው አሁን የሚታየው ነገር እኔም ማስታወቂያውን ሳይ እንዴት ነው የሚለውን ነገር እንዲቀሰቅስ የሚያደረግህ ምክንያት ምድረ አሁን ወቅታዊን ሁኔታ ስታዩ አይመስልም ግን በትንብታዊ አዋጅ ውስጥ እግዚአብሔር ያየው ነገር ደግሞ ሌላ ነገር ነው እንዴት ነው እንዲህ አይነት ድምፆችን መከተል ያለብን ምክንያቱም እግዚአብሔር አንዳንዴ ከኛ አእምሮ በላይ የሆነ ነገር ይናገራል እና ተግባራዊ እርምጃ መውሰድ የሚያስፈልጋቸው ጉዳዮች ላይ እና ከእንደዚህ አይነት ድምፆች ጀርባ እንዴት ነው መንቀሳቀስ ያለብን በግልም በአገር በቤተ እብነትም ሊሆን ይችላል በተለያዩ ጉዳዮች ላይ ምን ትለናለህ ላይ አንደኛ የሚመጣው መልክት አምጪው የሰዎቹ ህይወት ከታወቀ ከዛ በኋላ እንዴት ይሁን የሚለው ላይ ብዙ አንቸገርም አንዳንድ ጊዜ አሁን እንደ ኦሎፈሰደን አንዳንድ ሰዎች መጥተው እንዲናርግ ቢሉ ኦፍኮርስ መጸለይ ያስፈልጋል በደም ማጣራት ያስፈልጋል እና እኛ ብዙ ጊዜ ከሚዲያ በተጨማሪ አገር አቀፍ መልእክቶች እየሰጠን ጌታ ብዙ አገልግለናል ምናልባት የእግዚአብሔር ህዝብ አንዳንዱን ዘነጋው ይሆናል ወይም አይመስለው ይሆናል እንጂ እኔ በግሌ በዚሁን ያደግኩት ከእንግላንድ ጀምሮ እና አየህ እግዚአብሔር ሲቹዌሽኖችን አያይም በማንነቱ ነው የሚሰራው ጨለማ እያለ ብርሃን ነው በል ብርሃን እያለ ጨለማ ነው በል ይችላል ትልቁ ነገር እግዚአብሔር መሆኑን ማጣራት ነው እግዚአብሔር ከእኛ እውቀትና እይታ ስለሆነ አሁን ለእኔ እንደዚህ አይነት መልክቶች ሲመጡ መልክቱ ከእግዚአብሔር መሆኑን ማጣራት ነው መልእክቱ ከእግዚአብሔር በመሆኑ ልባችን ከሞላ እና ወቅቱ መስሎ ከታየን እርምጃ እንወስዳለን ከዛ በኋላ በፍሬው ይገለጣል ብዬ ነው ማምነው አሁን እንዳልከው የዜማ ጊዜ አይመስልም ግን እግዚአብሔር በደረቁ አጥንቶች መካከል ወስዶ ትንቢት ተናገር ይላል ትንቢት ተናገር ይላል እና አይንክ በዚህ ውስጥ እያለን ይህንን ለምን እግዚአብሔር አመጣ እግዚአብሔር የዜማ ጊዜ ስለሚያመጣ ነው ካለፈ በኋላ ትንቢት መናገር ካለፈ በኋላ እናውጅ ማለት ቀላል ነው ቀላል ነው አሁን ግን እግዚአብሔር ካለህ በማይመስል ጊዜ ውስጥ ተናግረህ ከዛ በኋላ በፍሬው ይገለጣል ከሆነ ክብሩ ለእግዚአብሔር ነው በረከቱ ደግሞ አምነው ለሚወጡት ነው ሌሎቻችን በይምሮ ብቻ አስበን ከበረከቱ ከራፋኤላንሆን እንችላለን ብያስባለሁ እና እኔ እንደዚህ ነው የምረዳው ብዙ በማይመስሉ ጊዜ ውስጥ ኤልሻዳ የቴሌቪዥንን ያስጀመረኝ በማይመስል ጊዜ ነው አበራ አብዷል ተብያለሁትክል ያኔ የአውሮፓ ቤተ ክርስቲያን አንዳንዶቹ ካሜራ አልነበራቸው ኢንክሉዲንግ አወር ቸርች ግን እግዚአብሔር ካለ ያደርገልቃ እግዚአብሔር ራሱን ታምኖ ነው የሚያደርገውና ምናልባት አንዳንድ ሲባል ሰምተ ከሆነ በደርግ ጊዜ እግዚአብሔር በአደባባይ ትወጣላችሁ ይላል ትንቢቱን የሚያመጡ ሰዎች በጣም በጣም ብዙ ነገር ይደርስባቸው ነበር አልሆነም ሆነ በጨለማ ውስጥ ሆነው እግዚአብሔር ብርሃን ይሆናል ተዘግታችሁ አትቀሩም እያለ ይናገር ነበርና ስለ ቴሌቪዥን እኮ እግዚአብሔር ይናገር ነበር እኔ መጀመሪያውን ኤልሻዳይን ጀምሬ ኢምፔሪያል ሆቴል አገልጋዮችን ጋብዤ ምናልባት መተ እንደነበር ብዙ አገልጋዮች ነበሩ ያን ጊዜ አንዳንድ ወገኖች እንዴት ይሆናል አንዳንዶቹ ደግሞ እኛ ትልልቅ ዲኖሚኔሽን ጠብቀን እንዴት እግዚአብሔር ከባህር ማዶ አንድ እዚህ የማይባል ሰው እያስነስቶ ግን በቃ እግዚአብሔር ፈለገ ያን ጊዜ ሲዌሽኑን አይተን ሰርከምስታንቱን አይተን ብንቶ ኖሮ የሚዲያው ታሪክ አይቀየርም አሁንም ቢሆን እንግዲህ እንደዚህ ነው እግዚአብሔር የሚሰራ ብዬ ነው ነው በአጋጣሚ ስላነሳው ብንጫወትበት ደስ ይለኛል ያው ብዙ ጊዜ ክያሾ ላይ ጨዋታ ነው የምናደረገው እና ሌላኛው መራህ ግብር ላይ ሲሪየስ ኮንቴንቶች እናወራለን ግን አጋጣሚ ስላነሳው ነው በደርግ ጊዜ እግዚአብሔር ይናገር እንደነበረ ብዙ ነገር ወደ አደባባይ ይመስለኛል አደባባይ ብቻ ሳይሆን እንዲህ አሁን የተያዙ ትልልቅ ፖዚሽኖች ራሳቸው እግዚአብሔር እንደሚሰጥ በጣም ብዙ ነገር ይነገር ነበር እና አንዳንዶች ዝም ብሎ ያነሳሉ እግዚአብሔር ተናገረ እንጂ የተዘጋጀን ግን አይመስለኝም የሚል ነገር ያነሳሉ ምክንያቱም አሁን ሁሉም ነገር አደባባዩም ሲመጣ እንዳልከው ሚዲያውም ሲመጣ እንዳልከው ለእኛ ያልተገቡ የሚመስሉ ቦታዎችን እግዚአብሔር እያሳለፈ ሲሰጠን አንዳንድ ክፍተቶችንም ስለምናይ እና ቤተክርስቲያን አድማጭ ነበረች እንጂ ሬዲ ግን አልነበረችም ምን ነገሮች ይነሳሉ ይህንን እንዴት አስበው ታቃለ እኔ የሴንድ ነው ምለው ሙሉ በሙሉም ሬዲ አልነበረችም ኢንዲቪዋልስ ሬዲ ሊሆኑ ይችላሉ በግድ አንዳንዴ ስትራክቸራል ጠብቆ እግዚአብሔር ሁሉን ነገር አይሰራም አንዳንድ ትልልቅ ዲኖሚኔሽኖች እድሉ ተሰጥቷቸው አንዳንድን የእግዚአብሔር ሀሳብ ካላስፈጸሙ እግዚአብሔር አማኝ መሆንህን ክርስቲያን መሆንህን ነው የሚፈልገው ስለዚህ በአንተ ውስጥ አልፎ ሀሳቡን ካስፈጸመ በሌላ መንገድ ቤተክርስቲያን ሀሳቡን ፈጸመች ማለት ነው እና ለዚህ ይመስለኛል በአንድ በኩል ባንዘጋጅም በሌላ መንገድ ደግሞ እንዲሆን የፈለገውን ለምን እግዚአብሔር አየ አሁን ሚዲያው በእኔ ድሜ እንኳን እንዴት እንደተቀየረ አስታውሳለሁ ብስራተ ወንጌል ኮለኛ ብርቅ ነበር በጣም ብርቅ ነበር ገብተዋል ንጉሱ በነበሩ ጊዜ እኛ ቁጭ ብለ ሬዲዮ ነበር የምንሰማው ከዛ በፊት የቴሌቪዥን ብላክ ንድ ዋይት ነበር ይህንን 5 ዓመት ራፒድ የሆነ ለውጥ መጣ አሁን የዲጂታል አለሙ ስንገባ አየ እግዚአብሔር ኃጢአት የሌለበትን ቴክኖሎጂውን ተጠቅመን እንድንሰራ ስለሚፈልግ በኢንስቲቱሽን በኦርጋናይዜሽን ሌቭል ሬዲ ባንሆንም ፍቃዱን በሚፈጽሙ ልጆች ተጠቅሞ ከዛ በኋላ ወደ ቤተክርስቲያን ነው የሚመለሰው አሁን እኮ የሚዲያውን ነገር ወደ ቸርች እየመለሰው በቃ እግዚአብሔር ወደዛ እያመጣው ነው እና እኔ እንደሱ ነው እና ለምትኔ የሴንዶ ነው ሁለቱም በዚህም በዚህም ሊሆን ይችላል ይመስለኛል በተለይ የሰሜን ነገር ሲነሳ አሁን እናንተም የዜማ ጊዜ ደርሰ በል የሚለውን ነገር እየሰራችሁ ነው ያላችሁት እና አንዳንድ ሰዎች ሰሜንን ብዙ እየረሳ ነው አይነት ይመስላል የሚል ንግግር ይናገራሉ ብዙ ትኩረታችን ወደታች ነው ብዙ ስደትን ብዙ የለውም ፋይናንስም ብዙ አያስቸግርም አብዛኛው ወደዛ ስላለ ከውጭም ደግሞ የሚመጡ እንግዶችም ብዙ ጊዜ ትኩረታቸው ትልልቅ ኩርሴሮቹ ያው የሚደምቀውም ወደዛ አካባቢ ነው ብዙ ተግዳሮት አለ የተዘነጋ ነው ዘንግተናል ይላሉ በእርግጥ በአጥቢያ ደረጃ ብዙ አለን እዛን እና በወንጌል እንቅስቃሴ ግን የረሳ ነው አካባቢ ነው የሚነገር ይነሳል ይህንን እንደዛ ታያለህ ፓስተር ሙሉ በሙሉ ተረስቷል ማለት እዛ የሚደክሙትን ወገኖች እንትን ማድረግ ነው የሚመስለኝ ለምን ለረጅም ጊዜ እግዚአብሔር ሰሜን ላይ በወንጌላዊ ድምፁ ነበር አሁንም አለ ለምን ሚሽነሪዎች መጥተዋል በጣም የሚገርመ አይነት ስራ ሲሰሩ የቆዩ ሌላውን ትተን ይህንን አርባ ዓመት በጣም በምጥ ቸርች ያገለገሉ በብዙ ስለዚህ በሙላት ረስተ ባንልም ነበር ነገር ግን አቴንሽን ተሰጥቶት እንደ በሳውዝ እንዳለው በዌስት እንዳለው አልተሰራም ያው እንግዲህ ብዙ የራሱ ምክንያት ይኖረዋል ለዚህ ነው አሁን እግዚአብሔር እያስታወሰን ያለው እኔ ብቻ አይደለውም ይገርምሃል እኔ ከአምስት ዓመት በፊት ብትጠይቀኝ ለእኔ የትኛውም እንትን የወንጌል በር ከሆነ በር ነው ቅድም ያልኩሁን ሁኔታ 2016 ላይ 18 ላይ ሄደን ከመጣም በኋላ እንደ ሸክም ሆኖ መጣ እንጂ የወንጌል ስራ ለእኔ የትም ቦታ ያው ነበር አንዳንድ ጊዜ ግን እግዚአብሔር ጂኦግራፊካሊ እንድታተኩር ወይም ደግሞ አንድ ቦታ ላይ እንድታተኩር ያደርጋል እና ደስ የሚልህ አሁን እግዚአብሔር ልጆቹን እያነሳሳ መንፈሳቸውን እያነሳሳ ከዲያስፖራ እንኳን አሁን ለሰሜን ሸክም እግዚአብሔር ሰጥቶኛል የሚሉ እየሰማው ነው ይሄ የምን ምልክት ነው እግዚአብሔር ዘመኑ የመድረሱን ነገር እያስታወሰን ነው እና በጣም በትንሹ የነበረው ወደ ሙላት ሊመጣ ይመስለኛል ወደ ሙላት ሊመጣ እግዚአብሔር ለየት ባለ መንገድ ሊጎበኘን የፈለገ ይመስለኛል እና ሙሉ በሙሉ የተተወ ባይሆንም ግን አቴንሽን አልተሰጠውም ቅድም እንዳልከው ለክሩሴ ላይመች ይችላል ጋዘሪንግ አየሱ ከሆነ የዛ የአገልጋዩውንትን አሁን ሰሜንን ልታስብ አትችልም ሰሜን ግን እግዚአብሔር አምስት ሰው እንድታገለግል ሊሆን ይችላል የሚልክ ስቲል እዚ አምስት መቶ ሺ እዚ አምስት ሁለቱም ጋር እግዚአብሔር ካለ የእግዚአብሔር ስራ አለ እንደሱ ነው ማስታረቅ ያለብን ባለአምስቱን ግን ባለአምስት መቶ ላይ ያደርገው ነው እያለን ነው ባለ ሊያደረገው ነው ነገ ጠዋት እንደ ደቡብ የአደባባይ የጀማ ስብከቶች ሊሰበቁ ነው ይሄ በሰሜን ላይ ሊመጣ ነው የእኔ ኮንቪክሽን ይሄ ነው ብዙ የሀገራችን በተለይ የግጭት የኮንፍሊክት መነሻዎች ብዙ ጊዜ ሰሜን አካባቢ ናቸው ከሰሜን ነው ብዙ ነገር ምልህ በሌላው አካባቢ የለም ማለት ሳይሆን አብዛኛው ግን ይሄ ታሪካችን የሚሸፍነው ነገር እዛ አካባቢ ያተኩራል አንዳንድ ለምሳሌ ተፈጥሮዊም ድርቆች ወይም አንዳንድ ክስተቶች ጎላ ይላሉ በሁሉም የሀገሪቱ አካባቢ ቢከሰት ግን እዛ አካባቢ የመጉላት ነገሮች አሉ እና አንዳንዶች መንፈሳዊ ነው ነገሩ ብለው የሚያስቡ ሰዎች አሉ ሌሎች ደግሞ በራሳቸው የሚያዩት ነገር አለና አንተ ይንን እንዴት ነው የምታየው እኔ መንፈሳዊ ይዘቱ ይጨምራል ሁሉ ነገር መንፈሳዊ ነው ባልልም የመንፈሰው ዓለም ተጽዕኖ ይመስለኛል አየ እግዚአብሔርም ሰይጣንም በጋበዝካቸው መጠን ነው የሚሰሩት ሰው ፈቃድ እግዚአብሔር ልዩ አርጎ ሰውን ሲፈጥረው ፍሪ ዊል ስለሰጠው እኔ ልጅ ሆኝ የዚህ ከተማ ሰዎች በዛ ጊዜ የነበሩ ተማሪዎች ተነስተው የሚገርም አንድ ጥሪ ጠሩ ምን የሚባል ጥሪ ኮሚኒዝም የሚባል በቃ ተማሪው ተነሳ አስተማሪው ተነሳ ምሁሩ የጠራ ነው መጣ እንደኔሽን ነው የጠራ ነው በዛ ዘመን የነበሩ ምሁራኖች ነው የጠሩት ስለዚህ የጋበዝከው ነው ይመጣው እና ያው ያደረገውን አድርጎ አለፍ ሴም ቲንግ በእኔ መረዳት ዘመኑ ሊነርዝም ይችላል በሰሜን እያልን በምንጠራው ከታችኛው እስከላይ ድረስ በነገስታት በኩል ሊሆን ይችላል በሃይማኖት ሰዎች በኩል ሊሆን ይችላል ጠላት ዲያብሎስ ተጋብዞ መሰዊያ ተሰርቶለታል ነው ምለው ዲስ ማይ ፐርሰናል ኮንቪክሽን ስለዚህ መሰዊያ ደግሞ የዛ መለኮታዊ ማንነት መገለጫ መነሻ ቦታው ነው እና ኢቭል የሆኑ ነገሮች ተደጋግመው ተደጋግመው ሀፕን ሲያደረጉ ቆም ብለን ማሰብ አለብንና ቅድም እንዳልከው መንፈሳዊ ይዘት አለው ሁሉ ነገር ነው ባንልም ግን ለዚህም ነው እግዚአብሔር በአዲስ አይነት መሰዊያ በሰሜን ላይ መምጣት ይፈልጋልና እንነሳ ያለውና መንፈሳዊ ይዘቱ ሞር የሚያዘነብል ይመስለኛል አንዳንድ ሰዎች ጋር ስንጫወት በተለይ ወደ ሴሜን አካባቢ ያለው የወንጌል እንቅስቃሴ በኢቫንጀሊካሉ አውድ ከሚሆን በተለይ በኦርቶዶክስ አውድ ቢሆን የሚል ነገሮችን ያነሳሉ የራሳቸው አመለካከት አስተሳሰብ ሊሆን ይችላል እና ይህንንም ደግሞ የሚያቀነቅኑ የሚያራምዱ ሰዎች አሉ እና አንተ ይህንን እንዴት ታየዋለ የሚለው ይሄ በጣም ጥሩ ጥያቄ ነው ለምን እንደውም ሰሜን ለወንጌል መነሻ ጥቅሶቻችን ሁለት ናቸው ስለዚህ ለእኔ በሁለቱም ነው እግዚአብሔር የሚሰራው አሁን ባልከው በቆየችው ቤተ ክርስቲያን ጌታ እግዚአብሔር እሳቱን ይጥላል የማንጠብቃቸው ሰዎች ይድናሉ በዛ መንገድ በኢቫንጀሊካሉም ደግሞ ኤሪያ ነፃነቱ እየጨመረ እግዚአብሔር አምላክ በሙላት ሰሜንን የሚጎበኝበት ጊዜ ስለመጣ በሁለቱም መንገድ ነው እግዚአብሔር ሊሰራ የተነሳው ብዬ ነው ማስበው እማም ነው እና እግዚአብሔር ጤናና ዕድሜ ስጠን እናያለን ክርስቲያኖች የቆዩ ትልልቅ ቤተ ክርስቲያን እንደ ኦርቶዶክስ አይነት እንደ ካቶሊክ እኛም ፕሮቴስታንቶች በሰሜን ላይ በአዲስ እርሻ በአዲስ መንገድ የመንፈስ ቅዱስን ስራ እንሰራለን ብየ ነው ማምነው እና እየጨመረ አንዳንድ ሚስአንደርስታንዲንጎች እየተስተካከሉ የኢትዮጵያ ቤተክርስቲያን የሐዋርያ ቤተክርስቲያን በኋላ የገባው ሰዋዊው አስተምሮ ይሄንን እግዚአብሔር ሊያጠራው ዘመን መጥቷል ከዚህ ሐሳብ ጋር የሚስማሙ ወገኖች በቀድሞውም ቤተ ቤተክርስቲያን ውስጥ ይነሳል ዶክትሪን ይስተካከላል ስማክስፔክቴሽን ስለዚህ በራሷ በዛች በበዛች ቤተክርስቲያን እግዚአብሔር ይሰራል አደሴም ታይም ደግሞ እግዚአብሔር ሁሉን ቻይ ስለሆነ እኛ ጥልን መውጣት ያለብን አይመስለኝም እነዚህ አሁን ከአምሳ ዓመት በፊት የተጀመሩ ኢቫንጀሊካል አሁን አሁን እግዚአብሔር የሚያስነስታቸው ወጣቶችም በዚህ በኢቫንጀሊካሉ ጌታ ይጠቀምባቸዋልና እንደ ሳምሶን ቀበሮች እግዚአብሔር ልጆቹን በሳት እያነደደ ወደ ፍልስጤ ምርሻ ሳይሆን ወደ ኃጢአተኞች ልብ ወደ ኃጢአተኞች ሰፈር እንደሚልክ ነው እግዚአብሔር በልባችን አርጎ የምንንቀሳቀሰውና ይሄኛው ጥቅስ በተለይ ወንጌላ ማኞችን በተመለከተ ሰሜን ላይ እግዚአብሔር በዚህ መረዳት ነው እንድንንቀሳቀስ ሸክም የሰጠ ምልህ በተለይ አንዳንድ አካባቢዎች ላይ ጥልቅ የሆነ ስደት ውስጥ ያሉ በሰሜን አካባቢ ያሉ ወንድሞቻችንና። ስደታቸውን ምን ያህል መካፈል አለብን የሚለውን ሳናነሳ ወደ ሌሎች ነገሮች አንገባም። በተለይ እኔም በግል ማውቃቸው አካባቢዎች የምቀርባቸውም ሰዎችም ስላሉ እና የሚያልፉበት አንዳንድ የስደት ሁኔታ ትንሽ ጠለቅ ይላል እና በአንዳንድ የሀገሪቱ አካባቢዎች ደግሞ አንጻራዊ የሆነ ነፃነት አለን በነፃነት ወንድሞቻችን አምልኮው ስርአታቸውን ያረጋሉ መውጣት መግባታቸውም ፍሪደም አለው በተወሰነ ቢሆንና ስደታቸውን ምን ያህል መካፈል አለብን የሚለውን ትንሽ ስደቱን አንዳንዱ ላይ አትጋራው ለምሳሌ አንተ አዲስ አበባን ያለኸው ያለው እዛ ያለው ወንድም ቤቱን ሊደበድቡ ይችላሉ ብዙ ነገር ሊያደረጉ ይችላሉ ያንን መሄድ አንችልም ነገር ግን እግዚአብሔር ቢረዳን ፋይናንሻሊ ሰፖርት ብናደረጋቸው አንዳንዶቻችን በቋሚነት ስለ ሰሜን ብናስብ ብንከታት ዝም ብሎ ኢቨንት ባይሆን ምንድንነውን የኮንትሪቢዩት ላድረግ የሚችለው ከኢንዲቪዋልስ ዳያስፖራ ያሉ ወገኖች በዚህ በዚህ አይነት መልኩ ብንጋራቸው የመጀመሪያው ይሄ ነው ሌላው ደግሞ አንዳንዱ ነገር ለትክክለኛ ሰዎች አቤትን መባል ያለበት ይመስለኛል ዛሬ አገሪቱ የሃይማኖት ነፃነት አለባት ስለዚህ በትክክለኛ መንገድ እነዚህ ወገኖቻችን ምንም ጥፋት ካላጠፉ ሃይማኖታቸውን ከሆነ የሚያራምዱት በህግም ደረጃ መብታቸው ሊከበር ይገባል አስፈላጊ ከሆነ ራይት ፒፕል ኢንቮልቭ አድርገው ለትክክለኛ ሰዎች ይሄንን ሁሉ የምናደርስበት አይነት ነገር ቢኖረን ሌለኛው እንግዲህ ከነሱ ጎን የምንቆመው ይሄ ነው ሌላው እንደ ሎንግራን የሚያስፈልጋቸው ቁሳዊ ነገር ብቻ ሳይሆን ትሬኒንጎች መስጠት ሊሆን እዛም እናስብ ሰሜንንም እናስብ ብዙ ጊዜ የውጭ ሰዎችንም እንደዚህ ዘን ስንመጣ ወይዚህ መሐል አገር ወይ ብቻ ነው ወይም ዌስት ነው ግፋ ከዛ ባለፈ ኦፍኮርስ አሉ በጣም ሚተጉ አሁን በቅርብ እንኳን አይቻለው እና በእንደዚህ በዚህ አይነት መንገድ ብንጋራው ሙሉ በሙሉ እንደነሱ የሚያልፍባቸውን ነገር ሼር ባናረግም ማገዝ የምንችል ይመስለኛል ወደ ጥቅምት 23ቱ ልመልስህ ወደ መራ ግብሩ ለሰሜን የዜማ ጊዜ ደረሰ የሚለውን ሀሳብ የተዘጋጀበት አለ ቅዳሜ ከሰዓት ነው የሚሆነው ከስምንት ሰዓት ጀምሮ ምን ምን ነገሮች ይካሄዳሉ እነማን ይሳተፋሉ ምን ይመስላል መርሀ ግብሩ እሱን እናሳስ መርሃ ግብራችን እንግዲህ ቅድም እንዳልኩ አሁን ከጎንደር አስር ዘማሪዎች ሁለት የአብያተ ክርስቲያን መሪዎች ከባህር ዳር አስር ዘማሪዎች ሁለት የአብያተ ክርስቲያን መሪዎች ከኮምቦልቻ እና ከደሴ አስር ዘማሪ ሁለት መሪ ባህርዳር ዘሴም እንደዚህ ይመጣሉ ትግራይ ያሉ ወገኖችን የማናገርን ነበር አንዳንድ ነገር ስላልተመቻቸ ሊመጡልን አልቻሉ እና እነዚህ አሁን ይገባሉ አዲስ አበባ ሮ እዚ ለሁለት ቀን እስካሁን እያጠኑ ነው ይገርመል በጣም ደስ ነው የሚለው መዝሙሮቹ ተልኮላቸው እያጠኑ አላማው ምንድን ነው እግዚአብሔር በያሬዳዊ ዜማ ከካፒታል ሲቲያችሁ ላይ አውጁ ነው የሚለው ይሄ ነው የኛ መረዳት እና እነሱም ጌታ ይባርካቸው ያንን ተቀብለው እየተለማመዱ ነው ያሉትና ሮብ ይገባሉ ስለዚህ እነሱ መጥተው አንደኛው በዝማሬ ማወጅ ነው ሁለተኛው ትንቢታዊውን አዋጅ ከዛ ተወክለው የሚመጡት ይጸልያሉ እዚህ ያሉ ወገኖች ይጸልያሉ አንዳንድ ጊዜ አየ ትንቢታዊውን አዋጅ ስታውጭ ከዛ በኋላ ያንተን የእምነት እርምጃ አይቶ እግዚአብሔር በልብ ያስቀመጠውን ነገር አይቶ እግዚአብሔር ባካፕ ያደረገዋል እንደ መጥምቁ ዮሐንስ መንገድ የመጥረግ ስራ ነው ሌላው ትንሽ ለየት ያለ ነገር ሶስተኛ የምናረገው ለዘመናት የቆዩ የባዕድ ምልኮን ስንሰብር ደንበኛ መሰዊያ ያሰርተናል እሱ ይመጣል እዛ አገልጋዮች ተገኝተው ያንን ደግሞ እግዚአብሔር አምላክ ከምድራችን ላይ ይሄንን መነሻ የሆነውን መሰውያ የምንሰብርበት ጊዜ አለ እዚህ ያሉ ማላልጆችን ጋብዘናል እነሱ ይመጣሉና በተለይ በተለይ አገልጋዮች ቢመጡ ደስ ይለኛል ሰሜንን ለወንጌል ስንልኛ ለእኛ ብቻ ሳይሆን ሸክም ያላቸው ሰዎች ሁሉ የሚጋሩት ነገር አለ የሚጋሩት ነገር አለና ይሄንን መጥተው ቢጋሩ በጣም ደስ ይለኛል እንግዲህ ቅዳሜ ከስምንት ሰዓት ጀምሮ ስድስት ኪሎ ባለው ጉባኤ እግዚአብሔር ቤተ ክርስቲያን አንዳንድ የማያውቁ ወገኖች ካሉ ግብፅ ኤምባሲ አጠገብ ነው እዛ አካባቢ ነው ያለው ይሄንን በማድረግ እናውጃለን እግዚአብሔር ኦፕን ሄቨኑን የበለጠ ኦፕን ያደረገዋል ምን እንጠብቅ ልልህ ነበር የተከፈተውን ሰማይ ይከፍትልናል ብልልና ግን ትንሽ ጨምር ከዛ በኋላ ምን በጣም ደስ የሚል ነገር ነው ያነሳው ከዚህ በኋላ ያው እንግዲህ የእምነት ነገር አደለ እኔ ብዙ ነገሩ ይቀላል በተለይ ለወንጌል አማኞች ብዙ ነገሩ እየቀለል ይሄዳል ብዬ አምናለው እና የምንጠብቀው አንዱ ፕሮፈሲና የዲክሌር ካረክ በኋላ ትንቢትን ካወሽ በኋላ በፍሬው ነው የምትከታተለው ስለዚህ ብዙ ሰዎች ሰሜን ላይ የሚነሱ ይመስለኛል እና አንዳንድ ቸርች ፕላንተሮች ሊሆን ይችላሉ ትሬኒንግ መስጠት ሊሆን ይችላል እነዚህን ጌታ ቢፈቅድ እንግዲህ ምንደረሰ የሚለውን ሁኖስ ከአንድ ዓመት ከሁለት ዓመት በኋላ እንደ እግዚአብሔር ፍቃድ የምናየው ይሆናል በኦርቶዶክስ ቤተክርስቲያንም ታድሶ እየጨመረ አንደርስታንዲንጉ እየጨመረ ሊለወጡ የሚገባቸው አስተምሮች ተለውጠው ክርስቶስ ኢየሱስ ብቻውን የሚታይበት ሲዝን ይመጣል ብዬ ይህን ነው የምጠብቀው ነ እንደ ወንደ ሀገር ምን ይታይሃል ምክንያቱም አንድ ሰው ሰሞኑን ሲናገር በጣም የሚያስደነቀኝ ነገር አለ የሰው ልጅ ያለ ውሃ ያለ ረጅም ጊዜ መቆየት ይችላል ያለ ተስፋ ግን አራት ሰከንድ ነው የሚቆየው ሚል አንድ የሆነ ጥናት ሲያካፍል ነበር እና እንደ ሀገር ምን ይታያል ፓስተር ሪ ጉ ይህን ያልጠበኩትን ግን የምወደውን ጥያቄ ነው የጠየከኝ እኔ ከኢትዮጵያ የወጣሁት በፈረንጆች 8 ነው ሞር የኖርኩት ውጭ ሀገር ነው አሁን ግን ወስኜ መጥቻ ሙሉ በሙሉ እዚህ ሙቫ አርጌ ያለሁ ለምን ተስፋ ስላለ? ብራይት ነገር ነው የሚታየኝ ብዙዎቻችን ማስታወስ ያለብን እግዚአብሔር ስለ ከፍታ ከተናገረ ያ ዘመን ይመጣል ስለዚህ በልባችን የሞላው የእግዚአብሔር ሐሳብ ነው ወይንስ የምናየው ሲዌሽን ና ሰርከምስታንስ ነው ወይስ የምንሰማቸው ኔጋቲቭ ነገሮች ናቸው እኔ እግዚአብሔር አምላክ የከፍታ ዘመናችንን የሚፈጽምበት ሲዝኑስ ገብተናል ብዬ ነው ማም ለዚህ ነው ከኖርኩበት ሀገር እዚህ የመጣሁት እና ኢትዮጵያ ብቻ አይደለም አፍሪካ ዩልሲ አሁን የጥቁር ህዝቦች ዘመን ነው እግዚአብሔር አንዳንድ ወገኖች አሉ አሁን እግዚአብሔር እንዲ በዚህ ቦታ በዛ ቦታ ብሎ አይሰራም የሚሉ እኔ ግን እንደሱ አላምንም ለምሳሌ ከመቶ ዓመት በፊት ብታይ የምዕራብ ሀገር ሰዎች ነበሩ ብዙ ሚሽነሪዎች ብዙ የእግዚአብሔርን ነገር እንደ አዲስ ኪዳናዊ በሆነ መንገድ የፈጸሙ አሁን ዋን ወይ ዚያዘር ጠላት የምዕራብን ሀገር በብዙ መንገድ ኢንፍሉዌንስ ላደረገው የእግዚአብሔር መንፈስ ወደ አፍሪካ መጥቷል እኛ ደግሞ አፍሪካ ውስጥ ነው ያለ ነው ስለዚህ ይሄንን ሲዝን ከእግዚአብሔር ጋር ሆኜ ሳየው እኔ ተስፋ ነው የሚታየ የሚታየኝ ተስፋ ሪቫይቫል ነው የሚታየኝ ተስፋ ፕሮስፔሪቲ ነው ፕሮስፐሪቲ እኔ ኤክስፔክት ማድረገው ፕሮስፔሪቲ ግለሰቦችን ሳይሆን ብዙሃኑን የሚጠቅም ስራ እየተፈጠረ አሁን ያለው ነገር እየተቀ አሁን ብታየው አይመስልም እሱም ፈርተን ግን ግንቡን መስራት ለመስራት ካልተነሳን እንቸገራለን እና ባጭሩ እኔ ሪሊ ትልቅ ተስፋ ነው የሚታየኝ አንዳንድ ነገሮቹንም እያየኋቸው ነው እና ለዚህ ነው እኔም ባለቤቴም አድርገን። እንደ ነህሚያ ሌሎች ወንድሞችና እና እግዚአብሔር መንፈሳቸውን ያነሳሳ ዳያስቦራዎችን ኑ ይሄ ሲዝን አሁን ያለንበት ያልፋል ፍቅር ይመለሳል አንድነት ይመለሳል አሁን ጠላትና ካርናል ልብ የሰራው ስራ አልፎ የምናይበት ስለሆነ እኔ ብራይት ነገር ነው እግዚአብሔር ይመስገን እንግዲህ ለተመልካቾች ጥቅም 23 ቅዳሜ ከሰዓት በኋላ ከ8 ሰዓት ጀምሮ 6 ኪሎ በሚገኘው ጉባኤ እግዚአብሔር በመገኘት የሰሜን የዜማ ጊዜ የሚለው መራ ግብር ላይ በጋራ ተገኝተን ያው አብረን ምልክ የሚል ጥሪ እየተላለፈ ነው ይህን መራ ግብር ለምትከታተሉ ለሁላችሁ ግብዣ እናደርጋለን በዛ ቦታ ላይ በመገኘት ይህንን ትንቢታዊ አጅ አብረን ከእግዚአብሔር መንፈስ ጋር ውጅ እና ለዚህ ነጻነት ደግሞ አብረን እንድንሰራ ጥሪ እናስተላልፋለን ከፓስተር አበራ ጋር ያደረግን ያለ ቆይታ ካፍታ ቆይታ በኋላ ይቀጥላል ይህንን የረፍት ጊዜ እናንተ ኤክሌሲያ ሚዲያን ሰብስክራይብ በማድረግ ለሌሎች በማጋራት እስካሁን በተጫወት ናቸው ጉዳዮች ላይ የተሰማችሁን ሀሳብ በኮሜንት መስጫ ላይ በማካፈል አብራችሁን እንድትሆኑ እንጋብዛችኋለን ተመሰን እንገናኛለን ዜማ ጊዜ ደረሰ ከጎንደር ከባህር ዳር ከደሴ ከኮምቦልቻ ከደብረ ብርሃን የተውጣጡ ዘማሪዎች በያሬዳዊ ዜማ ለሰሜን ኢትዮጵያ የጉብኝት ጊዜ መድረሱን የሚያበስሩበት እግዚአብሔር በሰሜን ኢትዮጵያ ሊያመጣ ስላለው ሪቫይቫል ትንቢታዊ አዋጅ የሚታወጅበት ስለ ሰሜን የምንጸልይበት ለዘመናት የቆየን የባዕድ ልኮን መሰውያ የምናፈርስበት ልዩ ፕሮግራም በዚህ ፕሮግራም ተካፍለው ለምድሪቱ ልዩነት ይፍጠሩ መገኘቶ ትልቅ ዋጋ አለው ቅዳሜ ጥቅምት 23 2017 ዓ ምት ከ8 ሰዓት ጀምሮ 6 ኪሎ በሚገኘው በኢትዮጵያ ጉባኤ እግዚአብሔር ቤተ ክርስቲያን ይካሄዳል በዚህ ልዩ ፕሮግራም ላይ በመገኘት ለሰሜን የዜማ ጊዜ መድረሱን እንዲያበስሩ በአክብሮት ተጋብዘዋል አበቦች በምድር ላይ ተገለጡ የዜማም ጊዜ ደረሰ የቁሬውም ቃል በምድራችን ተሰማ የዜማ ጊዜ ደረሰ አዘጋጅ ኤልሻዳይ ቴሌቪዥን ኔትወርክ ል ከረፍት ከመውጣታችን በፊት ጠቅልላችሁ አሁን እዚህ የገባችሁበትን ሁኔታ ማለት ነው ኤልሻ ላይ ከተጀመረ ጀምሮ እዛ እና እዚህ አይነት እንቅስቃሴ ነበራችሁ የነበረው አሁን እንደ ቤተሰብ ጠቅልላችሁ ገብታችኋል ፓሰር በምትሰራቸው የተለያዩ ጉዳዮች አሉ አንተም በዋናነት በተለይ ሶስት ጉዳዮች በጣም የምታትኩበት ይመስለኛል አንዱን ነካርገ ነው ማለት ትንሽ አጫውተኝ እንግዲህ በዋነኛነት ቅድም እንዳልኩ እዚህ ነው ሰሜን ለወንጌል ሌት አፍሪካ እና ደግሞ ፓስር በለጡ የጀመረችው የምህረት ደጅ የሚል የበጎ አድራጎት ስራ አለ እንደ አራተኛ ከጨመር ነው የዛሬ አስር ዓመት እዚህ ኦሎምፒያ ያው አንተም ታቋለ ጥሩ ቦታ ሰጥቶናል እግዚአብሔር እዛ ላይ ደግሞ ለሚኒስትሪው የሚሆን እንትን ስራ ለመስራት ጨርሰን በቅርብ ጊዜ ስራ ውስጥ እንገባለን እነዚህን እዚህ ሆነን ለማስፈጸም ሌት አፍሪካ ትልቅ የአፍሪካዊነት ማንዴታችንን የምንወጣበት ነው ሰሜን ለወንጌል አንስተነዋል የምረደጅ እንግዲህ ብዙ የመንፈሳዊ ስራ ውስጥ ያሉ ሰዎች የበጎ አድራጎት ስራ ይሰራሉ እኔና ፓስተር በለጡ ይገርመሃል ገና ልጆች እያለን በለንደን ባለችው የኢትዮጵያ ቤተክርስቲያን ስናገለግል ነው የበጎ አድራጎት ስራ የጀመር ነው ከወገኖች ላይ አስር ፓውንድ እየሰበሰብን እዚህ እንልክ ነበረ ይገርመል አንዳንድ ድሮ የረዳናቸው ልጆች ዩኒቨርሲቲ ግራጅዌት አድርገው ያገኟቸዋሉ ከዛ ሆነን እና ስቲል ኤልሻዳይንም እንትን እያለን እንሰራ ነበረ ለምሳሌ ከጎናችን ትምህርት ቤት አለ ታቋለ ራት ቢሮ እዛ ለውጡ መጥቶ ተማሪዎች መመገብ ከመጀመራቸው በፊት በቋሚነት ልጆች እናበላ ነበር በቋሚነት ይሄ በጣም ሸክሙ ነበራት ከበፊትም እዛ እንደዚህ አይነት ስራዎች እንሰራለን ለግለሰቦች እየለመንን ቤት እናሰራለን እዛ አካባቢ ለነበሩ ልጆች መኪና ማጠቢያ ሰተን አሁን ግሪክ እንትና ጠገብ እስካሁን የሚሰሩ ልጆች እንደዚህ እናደረግ ነበር አሁን ግን የምረት ደጅን ምንድን ነው የሚለየው በልዩ መረዳት እግዚአብሔር ወደ እሷ መጥቶ ሴንተር እንድትከፍት ይሄ ሴንተር ምንድን ነው በጣም ሊ ዲዜብል የሆኑ ልጆች አሉ አሁን ብዙ ሰው የሚያየው ኦቲስቲክ ምናምን ነው ከሱ የተለየ ምንም የማይላወሱ ልጆች አሉና ለብዙ አመት እነዚህን እናቶች ሰፖርት አረጋቸው ነበረ ፓስተር በለጡ ሳንቲም እየሰጠች ምናመት ባለም ሲሆን ግን ጌታ በቃ ሴንተር ከፍታ ልጆቹ ያው አንድ ጊዜ እንደዚህ ስለሆኑ ምን ታደርገዋል ብዙ ሰው የማይረዳው ግን ወላጆቹ የሚያልፉበት ይገርመሃል እቺና ደሞመንት በጣም እኔ ሳስባቸው ራሱ አየ ወንዶቹ ጥለዋቸው ይሄዳሉ ታማሚ መሆኑን ሲያይ ጥለዋቸው ይሄዳሉ ሰፈር ነው የሚያረጉት አንዳንዶቹ የሚኖሩበትን ቤት ብታይ ሰው እዚህ ውስጥ ይኖራሉ የምትል እነዚህን እናቶች አትሊስት ለማሳረፍ ተብሎ ተጀመረ እና አሁን ወደ መቶ ምናምን ልጆችና እናቶች አሉ እዚህ መስቀል ፍላወር ጀርባ ነው እሱን ከፍታ አገልግሎት ይሰጣሉ በጣም ደስ ይልሃል መጥተው ሪላክስ አድርገው ታጥበው ጸጉራቸውን ተሰርተው ይሄዳሉ ከሁሉም ከዛም በላይ ደግሞ በየወሩ ተቆራጅ አላቸው ከሶስት ሺህ እስከ አምስት እና እንግዲህ አንዱ ይሄንን ስራ እንድንሰራ እግዚአብሔር ወደዚህ አምጥቶናል እሷም ሪሊ በጣም ትልቅ ዋጋ በመክፈል ነው እያገለ ፊዚካል ያደክ ግን በቃ ሸክም ሸክም ነውና ይሄንንም ነው እያገለገልን ያለበጣ የምረደጅ በጣም ብዙ ትኩረት ብናደረግበት የሚገባ መስለኛ በተለይ ቀጣይ በፓስተርንም እሷንም ጋብዤ እንጫወትበታለን ብዬ አስባለሁ ምክንያቱም አንደኛ ከልቧ የሆነ ፓሽን ስለምትሰራው ሁለተኛ ስትመለከት አንተም እንደተናገርከው ብዙ የሚያስፈልጋቸው አይነት ሰዎች ናቸው እዛ እኔ ግን እንዲ እንዲ ነገሮችን በራእይ ደረጃ የሚሰሩ ሰዎች አሉ እናከብራለን ተቋም መስረተው በተቋም ደረጃ የሚሰሩ ግን የነሱ ብቻ ሀላፊነት ነው የሚለው ብዙ ጊዜ ያሳስበኛል ምክንያቱም እንደ ሀገር ሰፊ የሆነ ፍላጎት ያለበት ሀገር ላይ ነው ያለ ነው እና እያንዳንዳችን ከግራና ከቀኝ ብዙ ሰዎች እናቃለን እና እያንዳንዳችን የዚህ ነገር ተጋሪ ተሸክም ተካፋይ መሆን አይጠበቅብንም ወይ ህይወት የኛ ብቻ ነው ወይ እኛ ስለ ሌሎች አደለም ወይ እዚህ ያለ ነው የሚሉ ሀሳቦች መነሳት የለበትም ፓስተር በጣም በጣም ይሄ አንድ ሰው ብቻ የሚሰራውም አይደለም ብዙ ሰዎች ኢንቮልቭ ሊያደርጉበት ይገባል በተጨማሪ እንዳልከው የሚገርም አሁን መቶ ልጆች ከእናታቸው ጋር ሁለት መቶ ምናምን ናቸው በብዛት ሰፖርት የሚያደረጉት ኢትዮጵያያኖች ናቸው ያ ማለት ይቻላል ማለት ነው ይቻላል እና የሚችሉትን ሁሉ በማድረግ ከኛ ጋም ቢሆን በዚህ አይነት በበጎ አድራጎት ስራ ውስጥ ከሌሎችም ጋር ቢቆሙ አይ ቲንክ መጽሐፍ ቅዱስም እኮ ድሆችን ብቻ እንድናስብ ግዳሉን ነው የሚለው እና ስ ፓርት ኦፍ አውር ሚሽን እና ብዙ ሰዎች ኢንቮልቭ አንዳንድ ሰዎች አሁን እግዚአብሔር ባርካቸው አምስት ልጆች ያዙ አስፋራ ሳይነው የውጭ ሰው እዚህ ውስጥ ያለበት አይመስለኝም የተወሰኑ ቸርቾች አሜሪካ ሀገር ያሉ ስለዚህ እዚህም ያሉ ወገኖች አሉ ይቻላል እና ምንችል ሁሉ ከምረደጅ ጋር እንቁም በአንድም ይሁን በሌላ ግን የበጎ አድረት ውስጥ ኢንቮልቭ እናድርግ ይሄ የሁላችንም ሀላፊነት ነው ብዬ ነው ማስቡ ዳይም ቢሮ ስታነሳለኝ በዚሁ መልእክት ማስተላለፍ ተገቢ ይመስለኛል ምክንያቱም ኤልሻዳይ አጠር የምትጋሩት ትምህርት ቤቱ የኦሎምፒያ መሰረተ ክርስቶስ ንብረት የነበረ ነው አሁንም በክርክር በብዙ ጉዳይ ውስጥ ያለ እና የአጥቢያ ቤተክርስቲያኗ ንብረት ሌላ አካል ነው እየተቆጣጠረ ያለው እና ንብረታችንን እባካችሁ ማለት ተገቢ ይመስለኛል ያ ቦታ ሐዋርያ ዳንኤል መኮንን ያገለግሉበት የነበረ በጣም የእግዚአብሔር መንፈስ ይሰራበት የነበረ ቦታ ነው እና ምን ይሰማቸዋል እዛ ጠገብ ነው ያላችሁት አይቴልዩ የሚገርም ነገር ያንን ቦታ ጌታ ሰጥቶን ኦልሞስት ቴን ርስ ሙቭ ስናደረግ ጋበዝኩት ሐዋርያ ዳንኤልን እና እስቲ ጸሌበት ብዬ አንድ ነገር ነገርኩት እግዚአብሔር ቦታንም ይበቀላል አልኩት እና እኛን እዚህ ያመጣን አይ ይህም ቦታ ሊበቀለውም ጭምር ነው ለምን እዛ የነበረው የእግዚአብሔር ክብር እኛ ልጆች ሆነን ብዙን ሰማ ነበር የኔ የሬ ታላቅ ወንድም ሁሉ በሌሊት ከመርካቶ እየተነሳ የዛ ሪቫይቫል ተካፋይ ነበር እና እግዚአብሔር አይም ለቸርቿ ፕሮፐርሊ መለሳል ብዬ አስባለሁ ጠብቃለሁ ግን እኛን እዛ የሚያመጣን በቃ እግዚአብሔር መቶበት የነበረ ቦታ ነው በእነሱና በእኛ መካከል አይዶነ ሶስት ሜትር ነው እንደዚህ ቢኖር ነው በእኛ በርና በእነሱ መካከል እግዚአብሔር መልሶ ብዙ ስራ እዛ አካባቢ ይሰራል በእነሱም ቢሆን በእኛ ብዬ ነው ማስበው የፍት አካላትም ይረዳቸዋል ተመልሰን እዛ ቦታ ላይ የምናመልክበት ድል ይፈጠራልቻፕሎ አኳ አለች አለ ከትምህርት ቤቱ ቺ ትልቅ ድንቅና ታምር አገልግያ ቃለ እዛ ና ኤልሻዳይ ስመጣ ሁሌ ይሰማኛል የሆነ ነገር እና የቤተ እምነቷ ድምፅ የእኛም ድምፅ እንደሆነ በዚሁ ቢተላለፍ ብዬ ነው 207 ነው እንግዲህ ኤልሻዳይ የተጀመረው በፈረንጆች 2007 ኦፊሻሊ እንቅስቃሴ የተጀመረውና ከዛ በኋላ የመጀመሪያ የወንጌላውያን ድምፅ ነው በቴሌቪዥን በሚዲያ ስንመጣ በተለይ ደግሞ ሚዲያ ላይ ሚኒስትሪም ላይ የተመጣው በአንድ ክፍል ውስጥ የተጀመረ እንቅስቃሴ ነው ብዙ ጊዜ ያው እናንተም ትናገራላችሁ ቤት ውስጥ ትንሽ እናትና ቅድምም እንደው ምቺን በቃ እያጽናና ነበር እሷን እያየውን እየተስማናው ነበር እና ተስፋ አለለካ የሚለውን ነገር እና ለብዙዎቻችን ኢንስፓይሬሽን ሆናችኋል አሁን የወንጌላውያን ሚዲያ ሲባል 3 4 ቴሌቪዥኖች የምንቆጥርበት ሰዓት ላይ ደርሰናል እና በጣም ፈጣን ሆኗል እና አሁን ስታይን ምን ይሰማል እናንተ ነበራችሁ የመጀመሪያ እናንተ ናችሁ የቀደዳችሁ እና አሁን ሰፍተን እንዲ ስታይ አሁን ያሉ እንቅስቃሴዎች ስታይ ምን ይሰማል እግዚአብሔር የማብዛት የማስፋት አምላክ ነው ኖትኦንሊ ሚዲያ እያንዳንዱን ነገር ስታይ ለምሳሌ አንድ ሎካል ቸርች ተጀምሮ ነው ዲኖሚኔሽን የሆነው ከእግዚአብሔር የሆነው እየሰፋ ይሄድ በጣም ደስ ይለኛል ነገር ግን ይሄ እንደው እግዚአብሔራዊ ያልሆነ ነገር የሚደረግበት የወንጌላዊያን አማኞችን ማንነት የሚያጎድፈው እንደው ሪሊ በእንዲህ አይነት መንገድ ያሉትም ቆም ብለው ቢያስቡ ብዬ ነው ማስቡ እንጂ ከዛ ውጭ እንዳልኩ እግዚአብሔር የሚያበዛ የሚያሰፋ ስለሆነ በምሪት በሸክም አርግህ ተብለ የምታደርገው ከሆነ ቬሪ ጉድ አለበለዛ ግን እገሌ ያደረገው ብለህ ያልተጠራህበትን ፋይናንሱ ጅት ላይ ስላለ የምታደረገው ከሆነ ዌስት ኦፍ መኒ ነው የሚሆነው አሁን ለምሳሌ መምከር የምፈልገው የምዕራብ ሀገር ቤተ ከኛ በላይ ገንዘብ አላቸው እኔ እንግላንድ ነው ብዙ ይኖርኩት ብዙም ከ97 ምናምን ጀምሮ ትራቭል አረጋለሁ ዩስም እንደዚህና ኖርዝ አሜሪካ ቲቪኤን ነው ያለው ከዛ በኋላ ስታር መጣ ትልልቅ ዲኖሚኔሽኖች አሉ ሳይችሉ ቀርቶ አይደለም በፕሪንስፕል ስለሚያምኑ ስለዚህ እንደውን ነገ ያደረጉት ብለን በየወሩ ለሳተላይት ምናምን ከምፈልግ ብዙ ስራ አለ ለዛ ቢውል ያ ግን አገልጋይ ያ ፓስተር ግን ሌላ ሻናል ላይ እነዚህ እውነተኛ እግዚአብሔር እንዲጀምሩ የተናገራቸው ላይ አየር ሰዓት ወስዱ ቢሰራ እሱ ነው ትክክለኛው የቴሌቪዥን ትራዲሽናሊ አፍሪካ ውስጥ ነው ይሄንን የምታየው እና ይሄ ትንሽ ባላንስ ቢሆን በሌለኛው መንገድ እና ከዛ ባለፈ ግን ያው ብዙዎቻችንን የሚያሳዝን ነገር ውስጥ እንድንገባ ያደረገን ሚዲያው ነው እሱ እያንዳንዱ ሰው ተጠያቂነት አለበት እኔ የምፈራው እንደሆን ቃለ ጌታን ሳገኘው አንድ ቀን ከሱ ይጭ የሆነ ነገር ጎድዬ እንዳልገኝ ነው ሁሌ በጸሎቴ መካከል ጌታን የምጠይቀው ከመንግስትህ የሚያስቀር ኃጢአት እንዳልሰራ ነው ብለ እፈራለሁ ትልልቅ የእግዚአብሔር አገልጋዮች ጌታን አይተነው መጣን እንዲህ አለን ይላሉ ይህንን እግዚአብሔር ሁላችንን የሚጠብቀንና ይህንን ነው ማለት የምፈልገው አሁን ደግሞ የሶሻል ሚዲያውም ስለተጨመረ ዘመኑን እየተከተልን እግዚአብሔር ብሎኛሉ እግዚአብሔር ብሎ የሶሻል ሚዲያውን እንድታሰፋ ከሆነ እግዚአብሔር የጠራ እሱ ላይ ስራ በቃ አየ ትልቁ ነገር መጨረሻ ላይ አበራ ሲጨር አብይ ሲጨርስ ቶታልች አሁን ሂሳብ ስንከፍላል አይደል እሷ እንደሆኔ ትኩረት መስጠትም ያለብን እና እንዲህ አድርገን ብናስታርቀው ጥሩ ይመስለኛል እንደ ሪሶርስ ምክንያት ታይዋለ የሚዲያ እንቅስቃሴያችንን ያ እሱን እኮ ነው ምል ዌስት ኦፍ መኒ ነው አሁን ቀደም ነው ሚኒመም አሁን ረግሷል በእኔ ጊዜ በወር 2825000 ፓውንድ ነበር ምከፍሉ ፓስተር በለጡ አንዳንዴ ለሊት አተተኛ ያላብ ነበረ ኦፍኮርስ አሁን በጣም በዛም ቀንሷል ቢሆንም ግን ሆስፒታል ስራ ካለህ እግዚአብሔር ሆስፒታል ስራ ለምን ሚዲያ ውስጥ ገባለ ያ ገንዘብ ነው የሚሆነው ገባ ያንተ ጸጋ በሌላኛው ፕላትፎርም ላይ ከተላለፈ ይበቃል አይ ቲንክ እግዚአብሔር በፋይናንስ የባረካቸው ወገኖች ጀስት ሚዲያ ውስጥ ዝም ብለው ከሚገቡ ይሄን ቢያስቡበት ትምህርት ቤት ስራ ሊልህ ይችላል እግዚአብሔር ያኮ ገንዘብ ትምህርት ቤት ብትሰራበት አየ ታድሷችን ብዙ አይነት ነው ይህንን ያገናዘበ ቢሆን ኦፍኮርስ ምንም ጥርጥር የለውም አንድ ሰዓት ወስደህ ማክሲመም ሁለት ሰዓት ወስደህ ሌላ ፕላትፎርም ላይ አገልግለ ያኛውን ገንዘብ አምሹር እግዚአብሔር ገንዘብ ሲሰጥ ለዓላማ ነው በጣም ብዙ አይነት ስራ ልትሰራበት ትችላል አንዳንዴ እኮ ዋን ሀወር ሌላ ፕላትፎርም ላይ ተጠቅምህ ራሱ በቃ ሰው ይመጣል በዛ የቅድሜ ቲቤንን የሌሎችንም አንስተህልናል እና ከሪሶርስ ብክነት ባሻገር የኮንቴንትም ጉዳይ እንዴት ይታያ የሚለውን ነገር ብንጫወት ምክንያቱም ምልህ ፕራይም ታይም የምንላቸው ስምንት ሰዓታት አሉ በሳምንት ውስጥ ከነሱ ውጭ ግን ደግሞ 24 ሰዓት በጣም ሰፊ ነው በራሱ ያንን መምሏት በጣም አስቸጋሪ ይመስለኛል እና ሌላው ደግሞ ኤዲቶሪያል ፖሊሲ ሌሎች ብዙ የምናነሳቸው ሰፊ ነው አደል ሚዲያ በራሱ ትልቅ ነገር ነው እና እነሱ ግን በአንድ ሰዓት በሁለት ሰዓት ውስጥ ሁልጊዜ የሚያቀርቡት ነገር የተጠናና በጣም ጥንቃቄ ያለበት እንዲሆን ለወንጌልም ስም እንዳይጎድፍ የሚጠቅም ይመስለኛል እኔ ያስታውሳለ ልሻዳ በነበር ሰዓት ላይ ዛሬ ስምጥር የሆኑ አንዳንድ ወዳጆቻችን እናንተ ጋር ፕሮግራም ሲያመጡ መልክት ስብከት እንኳን በአግባቡ ያልነበረበት እየታረመ ይህ አይለቀቅም ይህን ያልደቃ አትሊስት ትምህርት ጨምርበት እየተማሉ የሚመለሱበት አይነት ነገር ነበርና እና ከኮንቴንት አንጻር እንድታጫውተኝ አሁን ያልከው ነው አሁን ያልከው ነው ኮንቴንቱን መጠበቅ ስለዚህ ሌላ ሪፕቴሽኑ የሚያመጣል ነገር የለም ያቺ በደንብ ኤዲት ተደርጋ ለምሳሌ በአዲስ ኪዳን ወንጌል ሙሉ ነው ትምህርትን ብቻ አይደለም ገብተዋል የኃይል አገልግሎትም እግዚአብሔር የሰጠን ነገር ነው በዛ ውስጥ እነዛን አካቶ በ28 በ30 ደቂቃ ውስጥ ማስተላለፍ ይቻላል ማክሲመም ዋናወር ከዛ ውጭ ያለው ያንኑ ነገር ከሆነ ምትደግመው ኮንቴንቱ ብቻ ሳይሆን የበለጠ ፋይናንስም የማን ሪሶርስም ዌስት ነው የሚሆነው እየተቃጠለ ነው የሚሄደው እና ኮንቴንቱ እንዳለ ሆኖ ቅድም ያልኩ ነው ለምን ሰው ሲከፍተው ጠዋት አንድ ሰዓት ያየውንም ማታ እንደገና ንድ ሰዓት ከሚያየው የሆነ ነገር ብትፈጥርለት ይሄ ዲሲሽን ይፈልጋል ዲሲሽን ይፈልጋል እና ወደዚህ አይነት ነገር ብንቀይረው ጥሩ ይመስለኛል ሚዲያ ሚዲያ ደግሞ ራዩ በተሰጣቸው ሰዎች ነው ራድ መደረግ ያለበት አንዳንዴ ትልልቅ ኢንስቲቱሽንም ስለሆንን ሪሊ ከዚህ መውጣት አለብን እግዚአብሔር ያልፈቀደውን ጀስት ትልቅ ስለሆንክ ብቻ ቴሌቪዥን መጀመር እኔ ዋይዝ ነው ብዬ አላለም በፊት ድሮ ይሄን አለልም አሁን ግን ነፃ ስለወጣ ይሄንን እንሰሙ እፈልጋለሁ እና ሪሊ በቃ ቆም ብለን እናስብ እግዚአብሔር ትልቅ ነው እግዚአብሔር ትልቅ ነው አንዳንድ ሰዎች ቸርች ፕላንት አድርጉ ሳይላቸው ጌታ ቸርች ፕላንት አድርገው ከተቸጋገሩ በኋላ ይተውታል ሚዲያም ውስጥ አርጣርተን ብንገባ ጥሩ ነው ለምን እግዚአብሔር ትልቅ ነው ለእኔ እግዚአብሔር ከጠራኝ የማሰማሪያ መንገድ አለው ማትረፊያ እሱ ነው ሰሜን ሄድ ተብለ ጀስ ደቡብ የምትሄድ ከሆነ ግሬሱ ሊሰራ ይችላል ግን ፍሩቱ ብዙ አይሆንም ሚዲያውንም እንደሱ ብናየው ትንሽ ስለማዘን እዚህ ላይ ልጨምርል አይደለም ኢቫንጀሊካል አልፎ አልፎ የማያቸው ዩትዩቦች አሉ ከእኛ ከዚህ ከመንፈሳዊ ውጪ አሁን አንዳንዶቹን ሰሞኑን ስሰማቸው ቲቪ ላይ ልንመጣ ነው ምናም ይልሉ አ እየሳተው ነው ከነዚህ ልጆች መካከል አንዱ ምናልባት እውነት የቴሌቪዥን ነገር ሊኖር ግን እኔ እነሱም በሆን አይውሽ ባገኛቸው እዛ ልጅ ጋር ሄደው ቢሰሩ ነው የሚያዋጣቸው አራት አምስቱ ሊጀምሩ ይፈልጋሉ እዚህ በሶሻል ሚዲያው ላይ በጣም ኢምፓክት ያላቸው ሴኩላር ሚዲያ ነው ምል እነሱን እንኳን መምከር ያስፈልጋል እንኳንና ማኞችን አማኞችን ከቤተ ክርስቲያን ውጭ ያሉትከቤተ ክርስቲያን ውጭ ያሉት አሁን ዳያስፖራ ያሉ እዚህ ያሉ ልጆች ጥሩ የሚሰሩ በጣም ጥሩ እያሉ ግን በቃ ቴሌቪዥን ላይ ያ ከሚሆን ይልቅ አንድ ቴሌቪዥን ከፍተው ማክሲመም ሁለት ከፍተው ዩቲዩባቸው ላይ ሶሻል ሚዲያቸው ላይ ያለውን ቢጭኑት እዛ ገጠር ያለው ሰው ይጠቀማል ይህንን እዛ እንኳን ድረስ መሄድ ያስፈልጋል ፐርሰናሊ ስለማስበው እንደ ግረ መንገድ የለ ብዬ ነው በጣም ቆንጆ ቆንጆ ሀሳቦችን እያነሳን ነው በተለይ እንደ ሚዲያ ምልህ አብረን ብዙ ስለተጓዝን በተለይ የሚዲያው ነገር እንረደዋለን በአንድ በኩል በጣም ብዙ በጎ ተጽዕኖዋለ በሌላ በኩል ደግሞ እንዳልከው የሪሶርስ ምክነትም አለው አንዳንዶች ለወንጌል ጥሩ እድል ሰጥቶናል ይላሉ እውነት ነው ግን ምን ያህል ሰጥቶናል በሌላ በኩል ደግሞ አይ እንዲሁም ያጠፋው ይበልጣል የሚለው ይዋለና አንተ ሚዲያው ጋር ስላለ እንዴት ቅድም እንዳልኩ ነው ለወንጌል እድል ሰጥቶናል የስ አሁን ደግሞ ቤንድ እያረገ ነው ምክንያቱም ያገኘነውን እድል በጣም ብዙ ሰዎችም እያዘኑበት ዲሲቪ እየሆኑበትም ስለሆነ እንዳልኩ ነው እድልም ነው አንዳንዴ ደግሞ ተጠያቂ ያለበት ምን ልበለው እንግዲህ ሀላፊነት ያለበት ማለት ርግማን ነው ማለት አልፈልግም ሌላ ቃል ካለ በቃ በጎ ያልሆነ አንድ ነገር በጎ እና አገልጋይ ኦነስት ነው መሆን ያለበት ሆነስቲ ነፃነት ይሰጣል እኔ ወንጌላዊ ሆኜ ወንጌላዊ ነኝ ፓስተር ካልሆንኩኝ ለምንድን ነው ፓስተር መሆኑ ንፈልገ በቃ ወንጌላዊ ከሆንኩኝ ወንጌላዊ ነኝ ሚዲያ ላይ ጥሪ ካለኝ ሚዲያ ላይ ጥሪ አለኝ እና ኦነስቲ ካለ እነዚህ ወገኖች ያውቁታል ለምንድን ነው እያረኩ ያለሁት ሚዲያው ብዙ ነገር እየተሰራበት ነው ለእግዚአብሔር ክብር የሚያመጣውን እናርግበት ቅድም አንስትህልኛል በተለይ እናንተ ዋና አሁን በዋናነት ሀገር ውስጥ ገብታችሁ ከምትሰሯቸው ስራዎች አንዱ የዚህ የሌት አፍሪካ ጎኖ አፍሪካን ለወንጌል የማነሳሳት ነገር አንስትህልኛ አሁን ላይ ሶስተኛው ይደረጋል ይመስለኛል የመጀመሪያ ቆጠና ሁለት ነበር በኋላ አድዋ አሁን ደግሞ ሶስተኛው ከፊት ይመጣል ና እሱን አስመልክቶ በአነሳለህ ደስ የሚለኝ ነገር አለ አንዳንድ ሰዎች ሳገኛቸው በተለይ ከኢትዮጵያ ውጭም አፍሪካም አካባቢ ከዚህ ቀደም ያገኟቸው አንዳንድ የአፍሪካ መሪዎችም እኛን እንደሚጠብቁ አይነት ነገር ይናገራሉ ኢትዮጵያዊ ሲያገኙ የተለየ ስሜት አላቸው በተለይ አንዱ የእኛን ሀገር ታሪክ አንስቶ ደስ ያለ ነገር በርካታ የፖለቲካ ፍልስፍናዎች ያለፉባት ሀገር ቀደምት ብዙ የነፃነትም ታሪክ ያላት ብዙም ደግሞ ነገር አላት የሚለውን ነገር አንስቶ እየጠበቅናችሁ ነው የሚባል ነገር ያነሳልና ይህንን ነገር እንዴት ታየባለ ለአፍሪካስ አሁንም እኛ መፍትሄ ሆን እንችላለን ወይ የሚለውን ነገር በጣም ጥሩ ነው አይ ቲንክ ይሄ ሰው ያለውም እውነት ነው እኔ እንደውም ከዛም አልፌ ወደ ስክሪፕቸር ሄዳሉ ለምሳሌ የኩን ሼባን ቶ ይሄ የኢትዮጵያዊ ጃንደረባ እሱ ጋር ስትሄድ አሁን እንትና ማን ነው ፊሊጶስ በጣም ትልቅ ሪቫይቫል ላይ ነበረ እሱን አቋርጦ ነው እግዚአብሔር ወደዚህ ሰው የላከው እና ይሄ ሰውዬ ኢትዮጵያዊ ነው ያውን ባለስልጣን ነው እግዚአብሔር በጣም በሚገርም አይነት ሁኔታ ወደሱ መቶ መጥቶ ጌታን ተቀበለ ተጠመቀ ለእኔ ታቃል ምን እንደምለው የአፍሪካን የወንጌል ማንዴት ሰጥቶናል ይሄ በቃ ሮም ምናምን ከመግባቱ በፊት ነው ስለዚህ እግዚአብሔር ጥቁር ህዝብ ወንጌል እንዲደርሰው ከዛ ጊዜ ጀምሮ የመጣ ይመስለኛልና በብዙ አይነት ግን ኦብስታክል በሆነ መንገድ ያ ማንዴት እግዚአብሔር በፈለገው መጠን አልሄደም አየ ዩኒክ የሆነ ነገር እግዚአብሔር ከጠራ እግዚአብሔር ማንዴት ከሰጠ ለምን ሺህ ዓመት አይሆንም እግዚአብሔር ዞር አያደረገውም አሁን ያንን ዘመን ያመጣ ነው ይመስለኝ ለዚህ ነው ሌት አፍሪካ ለምን እነዚህ ወገኖች ሳሁን ስታይ ልባቸው ይቃጠላል ከዛ ከስክርፕቸር ተጨማሪ ታሪክን ይጨምሩበታል ትክክል ነው እውነት ነው እኛ ክርስቲያኖች ሆነን የቆየን ሀገርን በጣም ዩኒክ በሆነ መንገድ እግዚአብሔር አምላክ ፕሮቴክት እያደረገን እዚያ አድርሶናል ለምን ጥቁሩን ህዝብ ስላየ እግዚአብሔር ስለፈለገ ብዬ ነው ማምነውና እኔ በዚህ በጣም ነው ማምነው አሁን ሌት አፍሪካ ጎ ወደ ኛ ሲመጣ አንዱ የሰጠን እናንተ ላይ ያለው ማንዴት ተጠቅማችሁ አፍሪካውያኖችን አነሳሱ አንዳንዱ ስነ ልቦና ግንባታ ነው ገብተዋል ኢትዮጵያኖች ላይ እግዚአብሔር ቅሬታ አስቀርቶ ለምሳሌኛ ኮሎናይዝድ አልተደረግንም ነው ከነሱ ለየት ያለ የስነ ልቦና ጥንካሬ ይታይብናል በአንዳንድ ነገር እሱን በመጠቀም አፍሪካውያኖችን የምናነሳሳበት ዘመን ነው እግዚአብሔር ይችላል የምንልበት ዘመን ነው እኔ ምን ኤክስፔክት እንድማድረግ የአፍሪካ ልጆች በጣም ለየት ባለ መንገድ አሁን ለምዕራብ ሀገር እስኪተርፉ ድረስ እግዚአብሔር እየመጣ ነውና ትክክል ነው ይሄ ብዙዎች የሚጠብቁት ታዳኛ እንግዲህ ራሳችንን አዘጋጅተናል ወይ እንዴት ነው ልናደርገው የሚገባው የሚለውን ማሰብ አለብን ብዙ አፍሪካውያን ወዳጆች አሉኝ ለንደን እና ስለ ኢትዮጵያ ያላቸው እንትን አረዳድ በጣም ደስ ይልሃል ግን እኛ እግዚአብሔር እንደጠበቀብን አርገን አሉ ካልን ያደርግን አይመስለኝም ከዚህ በኋላ ግን ለማድረግ መነሳት አለብን የአድዋ ብታይ ቀላል ነገር አይደለም አይደለም አፍሪካዊ ካሪቢያንስን እንኳን ያነቃቃ በጣም በሚገርም አይነት ሁኔታ ከዛም በኋላ በነበረው በአረበኞቹ ዘመን እኔ ያየ እያንዳንዱ ነገር እግዚአብሔርን ነው ማስገባው አሁን የአያቴ ቅድማያቶቻችን ተጋዝሎ እንዳለ ሁኖ አንድ ግን መለኮታዊ እርዳታ ነበር ኢማጅን ንጉሳችን የመጨረሻው ንጉሥ የነበሩት አምስት ዓመት እኔ ኖርኩበት ሀገር እሳቸውም ኖረዋል እና እዛ እግዚአብሔር ነቢይ እየላከ ይናገራቸው ነበር ይሄ ካልተሳሳት በዌልስ ሪቫይቫል የሚታወቀው በጸሎት የሚታወቀው ማን ሪስ የሚባል ሰውዬ ትንቢት ሁሉ ነግሯቸዋል ላጽ ያለስላሴ ገብተሃል አላማ ነበረው እግዚአብሔር ስለዚህ አሁን በዚህ ዘመን ያለ ነው እዛ ድረስ ማሰብ አለብን ሌት አፍሪካ ጎን ስትንቀሳቀሱ የተለያዩ ኔትወርኮች እንደተፈጠሩ ሰምቼ ነበራ ከተለያዩ ሀገሮች ጋር እሱን ውስጥ ያንሳል ቅድም እንዳልኩ ሌት አፍሪካ ጎን እግዚአብሔር ምንድን ነው ሌት አፍሪካ ጎ አሁን ሙሴ ያው ሌት ማይ ፒፕል ጎ ህዝቤን ልቀቅ ህዝቤን ልቀቅ ያለው ስለሆነ አሁን ፊዚካሊ አፍሪካ ከሆነ ቦታ ተነስታ ወደ ሚዲልስት እንድትሄድ አደል ወይም ወደ እነሱ ፊዚካሊ የወጡት ሌት አፍሪካ ጎ ነው አንደኛ የጥቁር ህዝብ ዘመን እንደመጣ እንድናውጅ ነው እንግዲህ እኛ ትንሽ እንደ ሚኒስትር እግዚአብሔር አይ ቲንክ የሰጠን ይሄ የመንገድ የመጥረግ ነገር ይመስለኛል አዌርነስ የመፍጠር ነገር ከዛ አንተ ያመጣኸውን መንገድ ጠረጋ ሰውየው ይሄድበታል ከኔም ጋር ላይገናኝ ይችላል እሱ ነው አሁን ስለዚህ ዩጋንዳ ሄደናል ያው እግዚአብሔር ርቶኝ ከዶክተር ቶሎሳ ጋር ብዙ እንሰራለን ከሳቸው ጋር ይሄንን ለመጀመሪያ ከሁለት ዓመት በፊት ያደረግነውን ከማድረጋችን በፊት በኡጋንዳ በኬንያ በጋና በዛምቢያ በናይጄሪያ ተገኝተን አዌርነሱን ፈጥረን ኮኔክሽን ተፈጥሮ ነው የመጡት እና አሁን የዛምቢያ ሪፕሬዘንታቲቭ አለ የኬንያ አለ የኡጋንዳ አለ ሳውዝ አፍሪካ አለ ገና በማድረግ ላይ ስለሆነ እነዚህ ነገሮች እንግዲህ ተፈጥረዋል በየአመቱ እግዚአብሔር በውስጣችን በሚያስቀምጠው ቶፒክ እንሄዳለን አንዱም ራያችን ኢትዮጵያ ውስጥ ብቻ ሳይሆን በአፍሪካ ውስጥ ይህንን የሌት አፍሪካ ጎን ማዞር ነው ቀጠናት የነበረው ላይ በተለይ እንዲ የነበሩ ወንድሞቻችን የተካፈሉበት ጸሎትም ነበር በጣም ልብን ደስ የሚያሰኝ ነበረ ሌት አፍሪካ ጎ አፍሪካ ተነቅላ እንድትሄድ አደለም ብልሃል እሱን ስታነሳልኝ አንድ ቀልድ ትዝ ብሎኝ ነው ብዙ ጊዜ ተመልካቾች ፈገግ እንዲሉ ደስ ይለኛል ብዙ ፈገግታ ስለመወድና አንድ ጋዜጠኛ ይመስለኛል ፕሬዚደንት ሙጋቤን ቃለመጠይቅ ሲያደርግላቸው ያው ረጅም ዘመን በስልጣን ላይ ስለቆዩ ነው እና መች ነው ህዝቡን የሚሰናበቱት ሲላቸው ህዝቡ የት ሊሄድ ነው ጠያቁ ይባላል እና አፍሪካ የትማት ግን በወንጌል የምትነሳበት ዘመን ነው የሚለውን ነገር በጣም ትክክል ነው አየ ቅድም እንዳልኩ እግዚአብሔር የሲዝን አምላክ ነው አብርሃምን ሲጠራው ብቻውን ግን አንድ ነገር ነገረው ታይምን የተመለከተ ከአራት መቶ ዓመት በኋላ አሁን እግዚአብሔር ስለ አፍሪካ ብዙ ተናግሯል እኛም እንኳን ወደ ጌታ ከመጣን የኛም ታላላቆች እንደዚህ ይሆናል እንደዚህ ይሆናል አሁን ደግሞ ስራው የሚጀመርበት ከሆነ በእምነት ነው የምንገባው ስለዚህ እግዚአብሔር የሚናገርበት ጊዜ አለ የሚሰራበት ጊዜ አለና የአፍሪካ ስንል ላነሳልህ የምፈልገው ጥቁሮችን ሁሉ ነው የሚጨምረው ካሪቢያንስ ኮንታክት አለን ጌታ ቢፈቅድ አሁን በሜይ ነው የምናደረገው 2025 ይመጣሉ ለእኔ ያ ኮኔክሽን የሚፈጥረው ነገር አለ ፕሮፌቲካሊ ከካሪቢያን ይመጣሉ አሁን በዚህ ዓመት የነበረን ላይ ከችካጎን የጋበዝ ነው ተናጋሪ ያ ሰውዬ መጥቶ ፊል ሆም አለ በቃ ዳት ዝ ሚሽን ለእኔ ሁለት ሶስት ሆነው የመጡት ሰዎች አንደኛው አሁን ኢትዮጵያን ልነግር አልችልም እንዴት በፍቅር ወድቋል እና ብዙ ወጣቶችን ይዞ እኔንም ጋብዞኝ ሄጄ ነበረ የሆነው ኤፕሪል ነው ጁን ነው ጁላይ ሄጄ ቸርቹ ጋብዞኝ ንገራቸው የሆነውን አለ አላማ ምንድን ነው ወጣት አፍሪካን አሜሪካን ስን እዚህ ማምጣት ነው አንዳንዶቹ እውቀት አላቸው አንዳንዶቹ ሪሶርስ አላቸው የተወሰኑት ኢትዮጵያ ስራ ቢጀምሩ ወጣቶቻችን እንትሬ አንዱ ናይጄሪያ ሄድ አንዱ ወሬቨር ቢሄድ የአፍሪካ ቪዚቴሽን እየፈጠነ ይመጣል አፍሪካ ውስጥ ያለነውን አፍሪካውያኖች ብቻ ሳይሆን ከአፍሪካ ውጭ ያሉትንም ጥቁር ህዝቦች የሚያጠቃልል ራይ እየተከታተላችሁ የምትገኙት በኤክሌሲያ ሚዲያ ዘውትር ማክሰኞና አርብ ምሽት በኢትዮጵያ ሰዓት ላይ የሚተላልፍላችሁን ክያሾ መራ ግብራችን ነው ከፓስተር አበራ ጋር እየተጫወትን ያለው መራ ግብራችን አልተጠናቀቀም ከፍታ ቆይታ በኋላ ተመልሰን ወደ እናንተ እንመጣለን በመግቢያ ላይ እንደነገርኳችሁ ክያሾንና ሌሎች በኤክሌሲያ ሚዲያ የሚተላለፉ ዝግጅቶቻችን እንዲደርሷችሁ ቻናላችንን ሰብስክራይብ በማድረግ ለሌሎች በማጋራት በተለይ ደግሞ የደቡብ ብልክቱን ብትጫኑ ዘወትር አዳዲስ ፕሮግራሞች ሲጫኑ ቶ እንዲደርሷችሁ ድል ታገኛላችሁ እሱን እንድታረጉ ይህንን የረፍት ጊዜ ደግሞ እስካሁን በተጫወትንባቸው ጉዳዮች ላይ የተሰማችሁን ሀሳብ በኮሜንት መስጫ ላይ ያካፈላችሁ እንድትቆዩ አደራ ማጥፈልጋለሁ ካፍታ ቆይታ በኋላ ተመስል መጣለን የትማቲቭ አብራችሁን ቆዩ ዜማ ጊዜ ደረሰ ከጎንደር ከባህር ዳር ከደሴ ከኮምቦልቻ ከደብረ ብርሃን የተውጣጡ ዘማሪዎች በያሬዳዊ ዜማ ለሰሜን ኢትዮጵያ የጉብኝት ጊዜ መድረሱን የሚያበስሩበት እግዚአብሔር በሰሜን ኢትዮጵያ ላመጣ ስላለው ሪቫይቫል ትንቢታዊ አዋጅ የሚታወጅበት ስለ ሰሜን የምንጸልይበት ለዘመናት የቆየን የባዕድ ልኮን መሰውያ የምናፈርስበት ልዩ ፕሮግራም በዚህ ፕሮግራም ተካፍለው ለምድሪቱ ልዩነት ይፍጠሩ መገኘቶ ትልቅ ዋጋ አለው ቅዳሜ ጥቅምት 23 2017 ዓ ምት ከ8 ሰዓት ጀምሮ 6 ኪሎ በሚገኘው በኢትዮጵያ ጉባኤ እግዚአብሔር ቤተ ክርስቲያን ይካሄዳል በዚህ ልዩ ፕሮግራም ላይ በመገኘት ለሰሜን የዜማ ጊዜ መድረሱን እንዲያበስሩ በአክብሮት ተጋብዘዋል አበቦች በምድር ላይ ተገለጡ የዜማም ጊዜ ደረሰ የቁሬውም ቃል በምድራችን ተሰማ የዜማ ጊዜ ደረሰ አዘጋጅ ኤልሻዳይ ቴሌቪዥን ኔትወርክ ስንመለስ ብዙ ጉዳዮችን አንስተናል በተለይ ቤት አፍሪካንም በመግቢያ ላይ ደግሞ ያነሳ ነው በዋናነት ለሴሜን የዜማ ጊዜ ደረሰ አንስተናል ኤልሻዳይንም ስናነሳ ነበር ብዙ ሰው ሚዲያ ላይ ስትሆን ሚዲያ ላይ ተኮር ያረክበትን ጉዳይ ብቻ ነው የሚይዘው እና ብዙ ጊዜ ፓስተር አበራ ፓስተር በለጡ ስ ኤልሻዳይ ነው የሚመጣው ግን ከኤልሻዳይ ጀርባ በጣም ብዙ ጉዳዮች አሉ አለ መርሃ ግብር የተለያዩ ዝግጅቶች እንግዳ ነገር አይመስሉኝም ለኤልሻዳይ ከዚ በፊት የተሰሩ ብዙ ስራዎች ስላሉ እስቲ እነሱ እናንሳቸው በጣም ጥሩ ነው ያው እንደምታውቀው ሚዲያ ላይ አንተም ስለቆየ ሚዲያ ላይ የሚቀርብ ሰው የራሱን ነገር የሚናገርበት እድል የለውም ሰዎችን ሲያናግርን ብለው ወይስ ለሰዎች እድል ሲሰጥ የሚኖረው እና እኔ እንግዲህ ለመጀመሪያ ይመስለኛል ዛሬ ሌላ ወደ አመጥቼ ስጠየቅና ጥሩ እድል ነው የሰጠህኝ የሚገርም ከሚዲያ ጎን በጣም ብዙ ስራዎችን እግዚአብሔር ሰርቷል እና የሚገርም የዛሬ አስር ዓመት ይሁን የመጀመሪያው ወደዚህ ወደ ኢትዮጵያ እየመጣን እንዳልኩ ይሄ ፕሮፌቲካሊ ተች የሆኑ ነገሮችን ነው ጌታ የሚሰጠን እና አንድ ጊዜ ኦሎፈሰደን የእግዚአብሔር መንፈስ ብሔር ብሔረሰቦች የሚል ፕሮግራም አዘጋጁ ብሎ ወደ እኛ መጣ እና በሚገርም አይነት ሁኔታ ከሪሞት ኤሪያ ወገኖችን አመጣን አምስት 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 ኢንክሉዲንግ በታች በዲፕ ሳውዝ ያሉ ከኦሞ አካባቢ ከሁሉም እና እግዚአብሔር ቅንጅቱን ስንጨርስ ነው አላማውን የሚነግረኝ እና እነዚህ ወገኖች አስታውሳለሁ ወንድሜ ጌታቸው ጽድቅ ፀሐይ እሱን ይመራ የነበረው ለእሱ ሼር አረኩት እንደዚህ እንደ እግዚአብሔር በልብ እና መጡ ከዛ በሁሉም አይነት አለባበስ በሁሉም አይነት ቋንቋ በጀመሪያ ላይ ተላለፈ በኋላ የመጀመሪያውን ካልተሳሳትኩ ምንድ ኤግዚቢሽን ማካከል አደረግን ከዛ በኋላ ሁለተኛውን ቤዛ አደረግን አላማው ምን ነበረ እግዚአብሔር ያየው አልገራችን ላይ ሴጣን ሊያመጣ ያለውን በመንፈስ ዓለም ላይ ቀድሞ መስበር ፈለገ ይሄ የእርስ በርሱ እንትን ያኔ ገና በቃ እየፈጠጠ እየመጣ ነበር እና ያንን ፕሮግራም አርገን ሁለት ዓመት አስታውሳለሁ በቪትስ መኪና ነበር ያንን ሁሉ እየሄደ ኮንታክት የሚያደርጋቸው ጌታቸው እና ፕሮፌቲካሊ ሳስበው እግዚአብሔር ጠላት ያስበውን አስቀድሞ መምታት ጀመረ ዓላማ ነበረ ከየትኛውም የኢትዮጵያ ኮርነር ልምጣ አያማን ኢትዮጵያ ብለን አንድ ላይ ቆምን ሁላችንም በእኛ ውስጥ ያለው እሱ ነው ፐብሊክ ሌላ ትናገሩ ዛሬ ግን ስላለፍን እናገራለን ያንን አደረገ እግዚአብሔር በ ሁላችንም ቆመን ላይፍ ሲተላለፍ ትልልቅ ሰዎች እንድን ዶክተር ቶለስ አይነቶች ቆሙ ትንንሽ ልጆችን ከርቦታ የመጡትን እግራቸውን ሲያጥቡ አይተው ደወሉ እንትናም ኢንቮልቭ አድርጓል ፓስተር አሮን እኛ ጋር እሱ ጋር ነበር የሚደወለው እኛንም ኑና አስታርቁን እኛንም በቃ ይሄንን አየ ይሄ ቦንዱን ሙሉ በሙሉ እንዳይበጠስ እግዚአብሔር ተጠቀመበት ብዙ ሰው ላይ ይችላል በመንፈሳዊ መረዳት ግን ለእኔ ኔሽኑን የበለጠ ወደ አንድነት ይሄ እንግዲህ ብሔር ሰዎች ነው ሌላው በጣም ከሚዲያው በተጨማሪ ፕሮፌቲካል ነገር ላይ እግዚአብሔር የሰጠን የዛሬ ሰባት ዓመት የዛሬ ሰባት ዓመት ነገሮች እየተለዋወጡ በመጡ ጊዜ የሚገርም ከነዚህ ከማላጆች ጋር ነው ብዙ ማሳልፈው ትልልቅ እህቶች ከነሱ ጋር እየተነጋገርን እግዚአብሔር እንደ አስቴር ለኢትዮጵያ የሚል ሀገራዊ ጥሪ እንድናደርግ ተናገረን ይሄ ቅዳሜ የሚደረገውን በደንብ እንዲያስቡበት ስለምፈልግ ነው እና ከሰባት ዓመት በፊት እንደ አስቴር ለኢትዮጵያ የሚል ጣልቃ ግቡ የሚል ነገር እግዚአብሔር ተናገረን ከዚ አዲስ አበባ ዩጎ ቤተ ክርስቲያን ለሶስት ቀን ጾም ጸሎት ከዛ ግን ምንድን ያደረግ ነው በጅማ በሐረር በስበተፈሪ በሰመራ በባህር ዳር በነቀምት በጋምቤላ በድሬዳዋ ማላጆችን ላክን ቄልሻዳ ቴሌቪዥን ኔትወርክ እኔ የኢንተርሴሰር ሚኒስትሪ አይደለም እነዚህን ሰዎች ልከን እነሱን ተጠቅመን የሚገርማ አይነት ምልጃ ተደረግ የጠላት ሐሳብ እየተሰበረ እግዚአብሔር ከርኅራው የተነሳ ይህንን እና እንደ አስቴር ለኢትዮጵያ እስካሁን ድረስ እያነሱ የሚነግሩኝ ወገኖች አሉ ለዚህ ነው ፕሮፌቲካል ተቹ በጣም ኢምፖርታንት ነው የምለው ይሄ ትንቢታዊ ድምፅ በጣም እና እንግዲህ ያው እግዚአብሔር በሚገርም አይነት ሁኔታ ሀገር ሳይረበሽ ስሙዝሊ ትራንዚሽን መጣ ስለዚህ ነገሩ እግዚአብሔራዊም ነው እግዚአብሔራዊም ነው የሆነ የፖለቲካ ሰዎች ብቻ የሰሩት ነገር ክሬዲቱ ከእግዚአብሔር ነው መጀመሪያ አደ ለሰው የምንሰጠው እንሰጣለን ስለዚህ እነዚህ ቦታዎች ሁሉ አገልጋዮች ልከን ትላንትና እንደውም አንድ ዋህት ጋር እኔ እንደ ሚሞሬ ትንሽ እድሜ ነው መሰለኝ አልኳት ብያ እሷን የላከችልኝ ይገርመል እንዴ ይሄንን ሁሉ ቦታ ሄደን የጸለይ ነው ትዛ ይልህም ወይስ ትለይ ነበር እንደ አስቴር ለኢትዮጵያ ይሄ ነው ከሚዲያ በተጨማሪ እንደዚህ ሀገር አቀፍ የሆኑ ሌላ ማንሳትን ብፈልገው በግንቦት ደግሞ ያለውን መሰዊያውን አፍርሱ የሚል መልክት መጣ በግንቦት ላይ ያለውን መሰዊያ እንደዚሁ በቃ በሚገርም አይነት ሁኔታ እግዚአብሔር ትልልቅ ስራዎችን ሰራ አንድ ጊዜ ይሄ የአባይ ግድብ ሲጀመር ወደ መቶ ምናምን አገልጋዮች እንድንሄድ እግዚአብሔር እድል ሰጥቶን ነበረ እና ወቅቱ ሲሆን እግዚአብሔር የሰራውን አንስቶ መናገር ተገቢ ነው እና በቄስ ዶክተር ቶሎሳ እና በወንድማችን በቄስ ሳሙኤል በኩል ይሄ ራይ መጥቶ ወደ መቶ ምናምን ሰዎች እንሆናለን ተጋብዘን ሄድን ያን ጊዜ ምንም ነገር አልነበርም አስታውሳለሁ እኔ ለመጀመሪያ ጊዜ ውሃው ዳይቨርት ተደርጎ ቋጠኛ ውሃ ውስጥ እንደዚህ ያለ መሆኑን ያየሁት ያኔ ነው ግን ስራው መከናወን እንዲያገኝ የእግዚአብሔር ህዝብ እዛ በግሩፕ በአንድ ላይ የሆነን ጸለይን እና መልካም ጊዜ ሰጠን አስጎበኙን ይሄንን አድርገን በ2015 መስከረም ጌታ ደግሞ እንደገና አንድ ነገር ወደ ልባችን አመጣ ምንድነው ያን የሄዳችሁትን አሁን ደግሞ ሄዱና ምስጋና አርጉ 2016 መስከረም በሁለት አይሮፕላን በፕራይቬት ጀት እነማ ማላጆች ብቻ ሚገርም ማላጆች ብቻ ተሰብስበን ያኔ እንደ ማላጅ ራሴን አላይም ግን ሀሳቡን ስነግራቸው ወንድሜ ቀሳሜ እግዚአብሔር ባርከው በጣም ነው የሚተባበረኝ ራሳቸው ከፍለው በፕራይቬት ጀት ሄደን ልውል እግዚአብሔርን አመሰገንን ስራው ደግሞ ፍጻሜ እንዲያገኝ እዛ ቦታ ቆመን ጸልይ እንደዚህ አይነት ነገሮች በቅርብ ጊዜ ተገናውት እኔ ፐርሰናሌ ልጅ የኢትዮጵያን ሚሊተሪ ወድ ነበር እና ሞገስ ነበረው ክብር ነበረው የአባቴ ወዳጆች ይመጡ ነበር የጃኖዌ ጊዜ ኮነሬል ማለት ቀላል እንዳይመስል እና አባቴ የቢዝነስ ሰው ቢሆንም በጣም ትልልቅ ሰዎች እሱ ጋር ይመጡ ነበረ እና ያንን ሳያ ነው ያደግኩት መታለቃ ዘመድ ካለህ በዛ ጊዜ አይቴ ነው በቃ ትክክል እና በዛ እንትን ስላደግኩኝ ፓሽኖ አለኝ ግን በኋላ ያው ይሄ የኮሚኒዝም መንግስት መጥቶ የሚሊተሪው ነገር ወርዶ ለብዙ ጊዜ ያ ክቡር ዘበኛ የሚባለው አንድ ኮነሬል ሰው በሰፈር መጡ ከተባለ ያ ክብር መቼ ነው የሚመጣው እያልኩ እናፍቅ ነበር እና ያው ጊዜው አልፎ የዛሬ ሶስት አመት አንድ ደሞ መረዳት ሰጠን ጌታ ይህንን ኢንስቲቱሽን መቀደስ እፈልጋለዋል ቴ ነው የምናደረገው አየ እግዚአብሔር የማያስፈልገው ኢንስቲቱሽን የለም ካወቅንበት እኛ ሴኩላር ምናምን የምንለው የትኛውም ኢንስቲቱሽን እግዚአብሔርን ከጋበስከው በመንፈሱ ያከብረሃል ይህንን ነው እኔ ማምነው እና ይህንን ማንሳት ፈልጋለሁ ሶስት አመት በፊት እግዚአብሔር ይሄንን ኢንስቲቱሽን ሊያነሳው እንደፈለገ ሜቢ አራት ዓመት እና ምን እናርግ በትልልቅ ኦፊሰሮችን አማኞቹ የሆኑትን ጠርተን ባልሳሳት እስከ መቶ ይሆናሉ አብረን አሳለፍን ያው እንዳልኩ ቄስ ብዙ ጊዜ መጋብዛቸው እሳቸው መጡ እህታችን አስተዋይ መጣች የነበረንን ጊዜ ልነግር አልችልም ኮነሬሎች ኢንክሉዲንግ ቢ አንዳንድ ትልቅ ሙሉ ጄኔራል ሆኖ አላስታውስም መተው ለእግዚአብሔር ሰጠን ናው አይ ሲ ፌቨር እና ስለዚህ እንደነዚህ አይነት ነገሮችን ስናደርግ ነው የቆየ ነው የመሰዊያ ለውጥ መሆን ያለበት ስፍራ አሁን ባለው አንዳንድ ቦታ አንዳንዱ ቦታ ላይ ሄደን የሚሰሩ ቦታዎች ላይ ዘይት እያፈሰስን ጸልየን እግዚአብሔር ፍሬያማ እንዲያረጋቸው ሙሉንም ነገር ማንሳት አያስፈልግህም የሚሰሩ ስራዎቹ ግን እግዚአብሔር እንዲረከባቸው አየ የኔና ያንተ በእግዚአብሔር ተልኮ መሄድ የሚያደርገው በቃ ያ መሰውያ ለእግዚአብሔር መነሻ እንዲሆን ነው እና እንደነዚህ አይነት ትንቢታዊ ነገሮችንም ብዙ እየሰራ ነው የመጣ ነው ያ ከሚዲያ ባሻገር ብዙ ስራዎች አሉ ወደ አንዳንድ ነገሮችም እንመጣለን ይሄ ግን በተለይ የብሔር ብሔረሰቦች የሰራችሁት ያን ጊዜ በጣም አስታውሳለው በጣም ልዩ ነገር ነበር እና እግዚአብሔር ከሰጠን ጥሩ እድል እንደ ሀገር ብዬ የማምነው ምልህ ዳይቨርሲቲያችን በጣም ብዙ ነው እኔ በልጅነት ነው ወደ ወንጌል አገልግሎት የገባሁት በጣም በርካታ የሀገሪቷን ቦታዎች ለመርገጥ ዘበር እድል ሰጥቶኛል ብዙ ባህል ብዙ ብሔር ብዙ ቦታ ተገኝቼ ተደስቻለሁ በብዙ ቋንቋ ዘምር ያለው በማላውቃቸውም እየተደሰትኩኝ እና ያ ውበታችን በጣም ደስ ይለኛል እግዚአብሔር በምክንያት ነው ያደረገው ብዬ ይላለሁ ደግሞ የሀር 17 ይደግፈኛል ብዬ ስለምልእና እና አሁን አሁን ግን በተለይ ሰሞኑንም በኪያሾ ሳይሆን በሌላ በይታመራ ግብር ከአንድ የስራ ሀላፊ ጋር ስንጫወት በተለይ አንዳንድ የእምነት መሪዎች ትንሽ ወደ ብሔራቸው የመሳብ ነገር የሚል ነገር አንስቶ ልኝ ነበር ትንሹ አሁን ያለው ቻሌንጅ እሱ ይመስለኛል እና ወደ ማንነት የመሳብ ነገር ውበታችንን አንድነታችንን ከማየት ባሻገር ና እዚህ ላይ መልክት ይኖራል ብዬ ተስፋ አረጋለሁ አንዳሽ ነገር እንድትለ በሁለት መንገድ ብናየው ጥሩ ይመስለኛል አየ አንዳንድ የሚፈጠሩ ሲቹዌሽኖች ያንተን ባህሬ የት ጋ እንዳለ መገለጫ ነው በቅርብ ጊዜ በጣም ብዙ ያገለገለ ሰው ጋር ተገናኘንና ኮሚኒስት ሬዥም በመጣ ጊዜ ብዙ አማኞች ኮሚኒስቶቹ ነው ካድሬ ሁሉ ለምንድን ነው ሰውየው በክርስቶስ ግራውንድድ ስላልሆነ በዛ ዘመን ይወደቁ አሉ በዛ ዘመን ደግሞ ኖ የጌታ ነኝ ብለው እስር ሞት ተጋፍጦ ይለዋል አሁን ደግሞ የመጣ ዌቭ አለ ይሄ ዌቭ እኔ ጋር ሲመጣ እንዴት ነው አንድ ልማረገው እንዴት ነው እኔ በክርስቶስ ነኝ ዳግመኛ ተወልጃ አለው እኔን እንዲገዛኝ የምፈልገው አዲሱ ማንነቴ ነው በዚህ ራሴን ካላስታጠንኩ የፈለገ ይሁን ብዬ እይታዬ መጽሐፍ ቅዱሳዊ እንዲሆን ራሴን ካላዘጋጀው የትኛውም ሲዝን ላይ የሚመጡ አይዲዮሎጂ በለው እንትን ኢንፍሉንስ ያደረገል ስለዚህ እኔ ለወገኖቼ እንደው ድፍረት አይሆንብኝ መምከር ወይ ማንሳት የምፈልገው አዲሱ ማንነታችን ገበርን ያርገን አዲሱ ማንነት ያኮ የመጣህበት ይኖር ችግር የለውም ወደን አይደለም እጅ እያወጣን እንደው እግዚአብሔር ወይ በእንትና ማፀን ውስጥ ምናምን ብለን አደል የተወለ እግዚአብሔር ወልዶ ነው ያመጣን ነገር ግን ከዛ በተሻለ መንገድ እኔ በክርስቶስ ሆኛለሁ እንደነዚህ አይነት ሰዎች ከበዛን አሁን ያለውን መጎተት እንቀንሰዋለን ድሮም ነበር አንዳንዴ እንደው ይሄን ያክል አሁን የመጣ ብቻ ማናርገው ድሮም ነበር ይሄ ገሌ ነው ምናምን ማለት ግን አሁን ፖለቲካል ሴታፑ ደላስት ሰርቲ ምናምን ይርስ በዚህ አይነት መንገድ ነው ገቨርን ያደረገን እና ሁሉ ነገር ትክክል ነው ማለት አለ ፍኮሚኒዝም ፌል አድርጓል የብሔር ብሔረሰቦች እኩልነት ያስፈልጋል ብሔርተኛ መሆን ግን አያስፈልግም ማንም ከማንም አይበልጥም ማንም ከማንም አያንስም ይሄ ነው መመሪያችን መሆን ያለበት ማጆሪቲ ስለሆንክ ከአንተ መሀል የሆኑ ጊዜ ሰዎች ስለገዙ ስፔሻል የሆነ እንትን አይሰጠ ሌሎቻችንም ደግሞ የወቀሳ አይነት ካልቸር አዳብረን እዛ ላይ ድዌል አርገን የወደፊቱ ማጨለም የለብንም በቃ በዛ ዘመን የነበር ሆኗል መዘጋት ያለበት በእውነት እርቅ የሚያስፈልገው እርቅ ተደርጎ መውጣት አለብን ነገር ግን አማኞች አዝናለሁ ኦነስትሊ ዛሬ እንደዚህ ጊዜ የተፈተንበት ያለ አይመስለኝም እጅ ልጃችን ተያይዘን ኢየሩሳሌም እንገባለን ብለን ዘምረን ብዙዎቻችን ወደ እንትናችን ገባን ኢየሩሳሌም ቶ ወደዛ ገባን ይህንን በስብከት አታረግ በአንተ ዲተርሚኔሽን ነው አይ ዶን ዋንት ዚስ ለጀስትስ መቆምና ብሔርተኛ መሆን ይለያያል። አይገርምህም አንዳንድ ከተማ አማኞች በጌታ የሆኑ የፖለቲካው አድቫንቴጅ ስለፈቀደላቸው እነሱ ከተማ ያሉትን ሌሎች ወገኖች ኢግኖር እያደረጉ እንዲሁም እያሳደዱ ዛሬ ርግሬት ያደርጋሉ እግዚአብሔር ወደዛ ያምጣል እኛ ከዚህ በልጠን ለዚህ ለዘመናችን ችግር መፍትሄ ልንሆን የተጠራ ነው አየ እኔ ማም ነው የፖለቲካ ሰው ሆን ያለብን ለማን ራይት ነው የምትቆመው ማንም ሰው ይሁን ኢንጀስትስን ትቃወማል አሁን አንተ ቢመችህ የአንተን ቋንቋ ተናጋሪ ለሆነ ሰውዬ ቆምክለትና ነገሩ ተሳካ ጎረቤት የአንተን ቋንቋ የማይናገረው ሰውዬ ኢንጀስትስ ቢፈጸምበት ላትናገርለት ይሄ የዘመናችን ትልቅ በሽታ ነው አማኞች ከዚህ ወጥተን አስታራቂ መሆን አለብን እኔ ወንድሜን የማቀው በክርስቶስ ነው ይሄ ነው ማቀው ያደኩት እንደሱ ነው ቤታችን በጣም ብዙ አይነት ሰው ነበር የሚመጣው እዚህ በደርግ ጊዜ በጣም ብዙ አይነት ቤት የእናቴ ቤት የጸሎት ቤት ነበር አንድም ቀን አንድም ቀን እገሌ ማን ነው ተብሎ ሲነሳ ላየው ስለዚህ ዛሬ አወዳደቃችን የከፋው ማንነታችን ላይ ስላልሰራን ነው ማንነቱ ላይ የሰራ ክርስቲያን እንዲህ አይነት ነገር ሲመጣ አስታራቂ ነው የሚሆነው እንዲህ አይነት ነገር ሲመጣ እስቲ ተረጋግተን እንየው ነው የሚለው እንጂ በደመነፍስ ተነስቶ የአንድ ጎራ ደጋፊ አይሆንም እና አሁንም እግዚአብሔር ይርዳን ይሄንን ነው ማለት የምፈልገው እግዚአብሔር መስገን እንግዲህ ከተገናኘን አንላቀቅም ሁለት የሚዲያ ሰዎች ተያይዘናል አንተም ቅድም ብለኸዋል ብዙ ጊዜኛ መጠየቅ እንጂ አንናገርም ስለዚህ ዛሬ ይዣለው አለቀህም ብዙ ጉዳዮችን እንድታጫውተኝ ይፈልጋለሁ ከጓደኞች ጋር ቁጭ ስንለሻይም ለቡና ኤልሻዳይ ሲነሳ በተለይ የሁለታችሁ ነገር አብሮ ይነሳል ፓስተር አበራ ከተባለ ፓስተር በረጡ አብራለች ሚዲያም ላይ ስናያችሁ በተለይ አብራችሁ ስትሆኑ አብሮ የመቅረብ ነገር አለ ዝግጅቶችም ስታቀርቡ ደግሞ የመቀባበሉ ነገር ደስ ይላል ይሄ ሆስትም ስታደረጉ አብራችሁ በደንብ ጥሩ ነገር ነው ያለውና ልዩ ጥምረት እንዳላችሁ እናያለን ምንድን ነው ስፔሻል ኬሚስትሪ የምንለው ነገር አለ ከጀርባ ወይስ አጫወተኝ ስ ምናልባት እሱ እንዳይሆን ቱቢሆነስ አየ እንገዲኛ በፈረንጆች ናይንቲስሪ ነው የተጋባ ነው አንድ ነገር ወሰንን ከክርስቶስ ቀጥሎ አንቺ ነው ያለሽኝ ከክርስቶስ ቀጥሎ አንተ ነው ያለኸኝ የኛ መመሪያ ይሄ ነው ስለዚህ ሙሉ በሙሉ እኔ ራሴን ሰጠው እሷ ራሷን ሰጠችን እና የመጣንበት ባግራውንድ የሁለታችንም ትንሽ የከፋ ነበር ስለዚህ ይሄ ቲኔጀራችን ላይ የተበላውን በቃ መዝጋትና ወደፊት መሄድ ስላለብን ከዛ ጊዜ ጀምሮ ይሄንን ይሄ ውሳኔ ይመስለኛል ወደዚህ ያደረሰው ኦፍኮርስ እንደ ማንኛውም ፋሚሊ የራሳችን ውጣ ውረድ አለ ግን ዲሲሽንህ ነው ዲስሽንህ ነው ሞር እንድትቀራረብ የሚያደረግ እኔ በቃ ሚስቴን ያለችኝ ባሌን ያለ ይሄ በድሮ በኛ ዘመን ቋንቋ ፋራነት ሊመስል ይችላል አሁን በዚህ ዘመን ወጣቶቹ ሌላ ነው የሚጠቀሙት ግን እንደሱ አደለም ለእኔ ሰርቶልኛል በቃ ገብተዋል ለወንድም ለእህት የራሱ ቦታ አለው ለእናት የራሱ ቦታ አሁን አዲስ ህይወት ውስጥ ተገብቷል ያንን አዳበርን ደግሞ እግዚአብሔር ወዲያ ሁለታችንንም አብሮ ጠራን ይገርመሃል ናይንቲ ስሪ ተጋባን ናይንቲ ትልቅ ነጮች ኮንፈራንስ ቢ ሞሪስ ሴሬሎ ሲባል ከሰማ እዛቸው ለንደን መጥተው ያዘጋጁት ላይ ከመሃል ነው አንድ የካሪቢያን አገልጋይ ጠርቶ ትንቢት ተናገረብን ላይ ከዛ ፎር ባይብል ኮሌጅ ገባው እንደውም ፓስተር ትቻት እኔ ኖርዝ ሰሜን ለመማር ሄድኩኝ እሷን ዩኒቨርሲቲ አስገብቻት እና ካልኩሌት አርጌ ነው ባይምሮ እኔ አሁን ወንጌላ ይሆናለሁ እሷ ጥሩ ትምህርት ነው የምትማረው አካውንቲንግና አይቲ ያኔ የመጀመሪያ ጆይንት ኮርስ መሰጠቱ ነው በዩኒቨርሲቲ ሌቭል አስገባኋት ለንደን ትቻት ሄድኩኝ የሚገርም በሳምንቱ በቃ እንት ማለት አልቻለችም መቀጠል አልቻለችም ከዛ በፍጹም አልማርም ከዛ ሺ ኖርዝ እንግላንድ ቤታችን ምን ብለን መጣችን ይጋ መጣች ዩኒቨርሲቲ ባይብል ኮሌጅ እንድትማር ስላልፈለኩኝ? እዛ ዩኒቨርሲቲ ፈለግሁላትና እስከምትገባ መታ የትምህርት ቤቱ ኪችን ውስጥ ሰራተኛ ሆነች ይሄ ነው አየ ኬሚስትሪውን እንትን እሷ ጊቫ ፓርጋ መታ እዛ ካንቲን ውስጥ እየሰራች ነው እኔ ሰፖርት ስታረገኝ ነበረው ከዛ እግዚአብሔር ፈቅዶ በአመቱ ትንሽ ከተማ ራቅ ብለን እሷን ዩኒቨርሲቲ አስገባዋት አብረን ተማርን እኔ ባይብል ኮሌጅ ግራጅዌት አረግኩ እሷ ከቸሸር ዩኒቨርሲቲ ጨርሳ እንደገና ደግሞ ለንደን ሄድ ለንደን እኔ የኢቫንጀሊዝም የቸርች ፕላንቲንግ ዲፓርትመንት ኃላፊ ሆንኩ እሷ ደግሞ ጸሐፊ ሆንች በቃ ጌታ እንደዚህ አረገ ሙሉ ጊዜ ስወጣ እሷም አብረኝ ታገለግል ነበርና ይሄ ጠቀመን ይመስለኛል እና ደግሞ ኦነስትሊ በሆነ መንገድ ልብህን መስጠት ለሚስትህ ለባልና ይሄ ለብዙ ወጣቶች የሚጠቅም ይመስለኛል እና እንግዲህ ያው ኤልሻዳይ ቴሌቪዥን ከኔ በላይ ለዚህ እንዲደርስ ያደረገችው እሷ ነች ላይ ባክ ን ኤንጂን ኦፍ ኤልሻዳይ ቴሌቪዥን ምክንያቱም ከስክራች ነው የጀመረችው አስታውሳለሁ አንዳንድ ዲቪዲዎች ከዚህ የሚመጡት ጨለማነታቸው ይገርመሃል ያንን እያስተካከለች የመጀመሪያ ዲቪዲ ን ማስተራመሉ ይሆን ልኮ በቃ ማታ የተነሳ ነው ይመስል ያኔ ቀረጻ እንደሱ መብራት እኳ አለ ግን ማታ የተነሳ ነው ይመስል ያንን እያስተካከለች ቤቱ ውስጥ መኝታ ቤታችን ውስጥ ልጆቻችን አንድ ክፍል እየተኙ እኛ መኝታ ቤት ልክ እንዲህ አይነት ዴስክ እና በዚህ አጋጣሚ ወንድማችን እንዳልክ የሚባል ቢዝነስ ማን እስራኤል አምላክ እግዚአብሔር ይባርከው አሁንም እዚ ኢትዮጵያ ሙቭ አርጓል የመጀመሪያ ኮምፒውተር ሰጠን አንድ ናይጄሪያዊ ወንድም እሷን መጥቶ ኤዲቲንግ አስተማራት እና እነዚህ እነዚህ ነገሮች እንግዲህ ይመስለኛል አብረን እንድንጣበቅ ያደረገን እና ያው የእግዚአብሔር ምረት ነው ደግሞ በጣም ደስ ይላል ምል አንዳንድ አባባሎች ብዙ ጊዜ ይነገራሉ አብዴት ይደረጉ አይደረጉ አናቅም ግን ለምሳሌ ከአንድ ወንድ ጀርባ አንዲት ሴት አለች ይባላል እኔ

ዋው ሄር ዲተርሚኔሽን ሺ ኦፍ ዲተርሚኔሽን አንድ ነገር ስጣት እኔ ከእግዚአብሔር መሬት የተነሳ ራይ በለው ወይ አይዲያ በለው ይሰጠኛል ጌታ እሷ ነው የምታስፈጽሙ እና ዲተርሚኔሽኗ ሰውን እኩል ማየቷ በጣም ዩኒክ ካራክተር ነው ያለት እነዚህ በዋነኛነት በቃ ይኸው ስንት ዓመት ሙሉ ሰዓት ደክም አሁን አሁን ዛሬ ድረስ አንዳንድ ስታፎች ሲጎሉ እሷነች ራን የምታደረገው ቻናሉ እና ሀር ዲተርሚኔሽን ኮሚትመንት ይመስለኛል አንድ ቀን ደግሞ አብረን ቆጭ በለን ደሞ እዚህ በጋራ እንጫወታለን አሁን ካለችበት ሁኔታ አንጻር ነው አንተን ብቻህን ህንነት እያመጣውት ወደ ለንደን ልውሰድህ በተለይ የመጀመሪያ ኦርዴንድ ፓስተር አንተ እንደሁም ክሰምቻለሁ እና እዛ አካባቢ በተለ በወንጌል አገልግልሃል በተለያየ ነገር ብዙ ጊዜ እንዳልኩ እኔንም ሰዎች ይጠይቁኛል ሲያገኙኝ ምናምን በክያሾ ነው የሚጀምሩት ከክያሾ በፊት አቁ ብዙ ነገርና አንተንም ለምሳሌ ኤልሻዳይ ይመስላቸዋል ግን ከኤልሻዳይ በፊት ያሉ ትልልቅ የወንጌል ስራዎችን ብዙ አንዳሳቸውም እና ለንደን የመጀመሪያ የተደረገው ፓስተር አንተ እነ ሌሎችም ወዳጆች አብራችሁ እንደነበር አስታውሳ እንግዲህ በቸርቿ አሰራር ስሙ ፓስተር አይባልም ነበረ እንጂ ቸርቿ ከቤት ውስጥ ወጥታ በዛ በነበሩ ኢትዮጵያኖች ካልተሳሳትኩ የመጀመሪያው ጋዘሪንግ ያደረጉት ኤቲ ፎር ይመስለኛል በፈረንጅ ከዛ በኋላ እያደገ መጥቶ እኛ ተቀላቀልን እና የሚያገለግሉ ነበሩ ነበሩ የሰሩ የሚያገለግሉ ከዛ ግን እኔ ወንድሜ ፓስተር ዶክተር ግርማ አለነ አሁን በጣም እግዚአብሔር የሚጠቀምበት ወዳጄ ነው እና ደግሞ ፓስተር ፋሲል ግራጁዌት አድርገን መጣን ከቅድም ካልኮ ከሰሜን ኢንግላንድ ከባይብል ኮሌጅ እና ኦፊሻሊ ከእኛ በፊት ወንድማችን ፓስተር ይሳቃለ የሱን የእሱን በምን እንደሆነ አላስታውስም እንዳልሳሳት ስለምፈልግ ነው እና አሰማሩን እና ተጸልዮልን የዛች ቤተ ክርስቲያን የመጀመሪያ ኦፊሻሌ የሙሉ ጊዜ አገልጋይ ተብለን የተሰማራ ነው እኛ ነን ሶስታችንን አስታውሳሉ በኋላ ወንድማችን እንትና መጣ ፍቃዱ ተገኝ እሱ መጣ እሱን ያነሳውበት ያለ ምክንያት አደለም ወደ ወደኋላ ትንሽ ልስብህ ፈልጌ ነው በርካታ አጥቢያዎች ተተክለዋል አይደል የልሻሪ ከመጀመሪዎች በፊት እናንተ ወደዚህ እንቅስቃሴ ከመጀመሩ በፊት በተለያዩ ከተሞች እየሄድክ አሁን አንዳንዶቹ ስሰማቸው ሚዲያ ጋር የምናውቃቸው ተለቅ ተለቅ ያሉ አጥቢያዎች ናቸው የምናውቃቸው እና እነሱን ታሪክ ስ አንሳልኝ የተለያዩ በርሚንጋ ምናምን እንዳቸው የምትተክሉት ነበርና በጣም ጥሩ ነው እንግዲህ እኔ የደረሰኛው ጌታ ጠቁሞኝ ልቤ ላይ ኢቫንጀሊዝም እና ቸርች ፕላንቲንግ ነው አላልኩሁም ያኔ አስፋራ ሳይኖ እንደ ቸርች ወይም እንደ ፌሎሽፕ ጋዘሪንግ የነበረው ለንደን ሬዲንግ እና ስኮትላንድ ነው ሌላ ቦታ አልነበረ ለምን አበሻው የሚመጣና ለንደን ነው የሚቀመጠው መንግስት አያስገድድም እንዳሆኑ አሁን ስል ቆየ ያኔ ግን በቃ ሪፊጂ ሲመጣ በተለያየ ኬዝ ለንደን ከፈለግ ለንደን ነው በጣም ፊው ፒፕል በጋ ብቻ እና በኋላ አይ በፈረንጆች ወደ 2001 አካባቢ የብሪትሽ መንግስት እንትኑን ቀየረ ፖሊሲውን የሚመጡትን በየቦታ ይበተናቸው ጀመር እና አንድ ቀን እየጸለይኩኝ ጌታ ሰይጣንን ቅደሙልኝ የሚል መረዳት ሰጠኝና ምንድን የሴጣንን ቅደሙልኝ ማለት እያልኩኝ እኔ ሀላፊነቴ ለንደን ላይ ብቻ አርጌ ነበረ የወሰድኩት ለባጭሩ እንደው ረጅሙን ነገር ለማሳጠር የመጀመሪያውን ከለንደን ውጪ ስቶኮንትሬንት የምትባል ከተማ ላይ ኮንፈረንስ አድረግን ያው የእኔ ዲፓርትመንት እኔ ነበር የምመራው እዛ ከለንደን ውጭ ያሉትን አዳዲስ ስደተኞች ሰበሰብንና ስብሰባ አደረግን ከዛ መጥቶ አንዳንድ ወንድሞች የሁል በርሚንጋም እኛ አለን ሼፊልድ እኛ አለን ስቶ ኮንትሬንት እኛ አለን ሊድስ እኛ አለን ብሎ በቃ ነገሩኝ አ ሴጣን ቅደሙንልኝ ማለት ይሄ ነው ከዛ በኋላ እንትናችንን ከለንደን ማስፋት አለብን ብዬ ወሰንኩኝ ርጭታችን ቸርች ፕላንቲንጉን አሁን ሁለትም ሶስትም የነበሩትን እየሰበሰብን እያደራጀን ፌሎሽፕ እንዲያረጉ ለምሳሌ የሊድስን አስታውሳለሁ ዛሬ እንደውም ሁለት ሶስት ቸርች ያለ ይመስለኛል ሊድስ ከተማ የመጀመሪያውን ቸርቹን ቢውልዲንጉን ራሱ የጠየቁት ነ አሰፋ ከሚባል ወንድም ጋር ያቺ ቸርች ተጀምራ አሁን ሁለት ሶስት ብራንች ያለ ይመስለኛል እዛ እኔ ሃንድ ኦቨር ያደረኩለት ፓስተር የሚገርም ዛሬ ትልቅ ሰው ሆኖ ሂርጶቁም ይባለ ዶክተር ሆኗል አሁን በጣም በዲስቲንክሽን ግራጅዌት አድርጎ እዚህ ነበር ሰሞኑን እዚህ መቶ አሁን ኦልሞስት በጣም ኤዲኩሽን ላይ ይሰራል እሱ ተረክቦ በቃ እንትን አደረገው ሊድስ እንደዚህ ነው የነበረው በርሚንጋም ዘ ቲንክ ኢሊም ቸርች አስፈቅደን ጀመርን ወንድማችን ግርማ የሚባል ላክ ነው ከለንደን ስቲል ሊፍስ በርሚንጋም እሱ ተጀመረ ሼፊልድ አስታውሳለሁ አሁን ሌላ ፓስተር ነው ያለው ስቶኮን ትሬንት እነዚህን እግዚአብሔር በቃ መሰረተ ከዛ እነሱን ስንጨርስ ለንደን 204 ያን ጊዜ እንዳልኩ እንግዲህ በምስራቅ ለንደን ነበር የምንሰበሰቡ ነሩቅ ነው ለንደን ትልቅ ነው በጣም ስለዚህ አሁን እኛም ትልልቆች ሆነናል እንደ ድሮ ትን አይደለንም የአንገ ፋሚሊ ነ ልጆች አሉ አሁን ውን ግዛ ድረስ እንደ ይሄ ነገር እንደ ኢየሩሳሌም ውጡ ተብሏለ ወደዛ እያልን መቀመል ጀመርን ግን እግዚአብሔር በቃ ይጠቁመኝ ጀመር በኋላ ሊደርሽፑን አነጋግሬ ባካችሁ ወስት ላይ ጀምር እኔ በእኛ ዲፓርትመንት ማስጀመር ይችላለሁ ብዬ ሽማግሌዎቹ ተነጋግረው ፈቀዱልኝ እና ምዕራብ ልንድን ላይ ያችን እንትን እንደዚሁ አስታውሳለሁ ቸርች ኦፍ ኢንግላንድ ቄሱን ሄጄ በቃ እናግሬው ፈቀደልን የሚገርም ከዌስት ዛት አይዶኖ አንድ ሀያ ማይልስ አስራአምስት ማይል ሆናል በትንሹ እና የመጀመሪያው ቀን አዳዲስ ሰው አደለም ምል የራሷ የቸርቿ መቶ ምናምን ሰው መጣ ከዛ ላውንች ያደረግ ነው ኳይሩ ተደራጀ አሁን ወደ ጌታ ሄደዋል ወንድማችን ያሬድ ይባላል እሱ ጋር ተገናኝተን በደንብ ሰራን። በቃ አሁን የዌስት ለንደን ብዙ አመት አብራ ነበረች እንግዲህ ስሟ የህይወት እንጀራ ተብሎ ወንድማችን ፓስተር ፋሲል የሚያገለግልባት እነሱም ደግሞ አሁን ብራንች አውት አድርገው ሄዝ አካባቢ ይመስለኛል ኖርዘለንደን እነሱም እንደዚሁ ብራንች አድርገው እየሰሩ ነው እና ከሚዲያ በፊት እግዚአብሔር በብዙ የሰራው ስራ አሁን በሙሉ ጊዜ ኢትዮጵያን ያላችሁት አንዳንድ የቤተሰብ ጥየቃ ወጣ ብላችሁ ከመምጣት ባሻገርና ትምህርትህም አጥቢያ ተከላላይ ነው ወንጌል ልብህ ላይ ያለው አቃለው ሚዲያ እና ሌላው ነገር ሰፊ እንደሆነ ግን አሁን ኤልሻ ዳይም ስፍራም ተገኝተዋል እና አጥቢያ ተከላ እንዴት ነው አዲስ አበባ ይኖሩ እኔ አሁን እስካሁን ጌታ ወደ አጥቢያ ተመለስ አላለኝም ትሬኒንግ አሁን እዚህ ቦታ ላይ እግዚአብሔር ቢረዳ እንደ እግዚአብሔር ህዝብ ማብሮን ቢቆም በጣም ጥሩ ዲዛይን ተሰርቶ ፍቃዱን ጨርሰናል እና የመሰብሰቢያ አዳራሽ ያለው ስቱዲዮዎች ያሉት እና ዊክዴስ ውስጥ ፕሮግራሞች እናረጋለን ትሬኒንጎችን እንሰጣለን እና አሁን ልቤ ላይ ያለው እሱ ነው ያው የእግዚአብሔር መንፈስ አንዳንዴ የሆነ ቦታ ላይ መጥቶ ይህንን አርግ ይልሃል ቅድም ያነሳሁል ሰሜን ላይ ያለውን ነገር ትሬኒንግ በመስጠት እነዚህ እነዚህን ነገሮች ሴንተር የምናረገው ከዚህ ሩቅ አይደለም ኦሎምፒያ ነው ለእሱ እየተዘጋጀን ነው እና ብዙ እዛ ላይ ነው መስራት ማስበው አንዳንድ ቦታ እግዚአብሔር ቸርች የሌለበት ቦታ ፕላንት አርጉ ካለን እንደ ድሮ እሱም ሪሊ የማይሆንበት ምክንያት የለም የእኔ ፕሪንስፕል እግዚአብሔር ይበል ነው እግዚአብሔር ካለን እንደው ራስ ዳሽን ላይ ወጣለሁ ማለት ይምጣ ብቻ እግዚአብሔር ሳይልም አይሁን እና አሁን ያለነው ይሄ ነው ግን ሞሩ ኢቫንጀሊዝም ክሩሴዶች ላይ እንደዚህ ምንሰራ ይመስልኛ እየተከታተላችሁ የምትገኙት በኤክሌሲያ ሚዲያ ዘውትር ማክስኞ ና አርብ ምሽት በኢትዮጵያ ሳታ ሁለት ሰዓት ላይ የሚተላልፍላችሁን ትያሹ መራ ግብራችን ነው ከፓስተር አበራ ጋ እየተጫወጥን ያለው መራ ግብራችን አልተጠናቀቀም ከሀፍታ ቆይታ በኋላ ተመልሰን ወደ እናንተ እንመጣለን በመግቢያ ላይ እንደነገርኳችሁ ክያሾንና ሌሎች በኤክሌሲያ ሚዲያ የሚተላለፉ ዝግጅቶቻችን እንዲደርሷችሁ ቻነላችንን ሰብስክራይብ በማድረግ ለሌሎች በማጋራት በተለይ ደግሞ የደቡል ብልክቱን ብትጫኑ ዞትር አዳዲስ ፕሮግራሞች ሲጫኑ ተወሎ እንዲደርሷችሁ ድል ታገኛላችሁ እሱን እንድታረጉ ይህንን የረፍት ጊዜ ደግሞ እስካሁን በተጫወትንባቸው ጉዳዮች ላይ የተሰማችሁን ሀሳብ በኮሜንት መስጫ ላይ ያካፈላችሁ እንድትቆዩ አደራማ ትፈልጋለሁ ካፍታ ቆይታ በኋላ ተመስል መጣለን አብራችሁን ቆዩ ዜማ ጊዜ ደረሰ ከጎንደር ከባህር ዳር ከደሴ ከኮምቦልቻ ከደብረ ብርሃን የተውጣጡ ዘማሪዎች በያሬዳዊ ዜማ ለሰሜን ኢትዮጵያ የጉብኝት ጊዜ መድረሱን የሚያበስሩበት እግዚአብሔር በሰሜን ኢትዮጵያ ሊያመጣ ስላለው ሪቫይቫል ትንቢታዊ አዋጅ የሚታወጅበት ስለ ሰሜን የምንጸልይበት ለዘመናት የቆየን የበአድ ልኮን መሰውያ የምናፈርስበት ልዩ ፕሮግራም በዚህ ፕሮግራም ተካፍለው ለምድሪቱ ልዩነት ይፍጠሩ መገኘቶ ትልቅ ዋጋ አለው ቅዳሜ ጥቅምት 23 2017 ዓ ምት ከ8 ሰዓት ጀምሮ 6 ኪሎ በሚገኘው በኢትዮጵያ ጉባኤ እግዚአብሔር ቤተ ክርስቲያን ይካሄዳል በዚህ ልዩ ፕሮግራም ላይ በመገኘት ለሰሜን የዜማ ጊዜ መድረሱን እንዲያበስሩ በአክብሮት ተጋብዘዋል አበቦች በምድር ላይ ተገለጡ የዜማም ጊዜ ደረሰ የቁሬውም ቃል በምድራችን ተሰማ የዜማ ጊዜ ደረሰ አዘጋጅ ኤልሻዳይ ቴሌቪዥን ኔትወርክ ሰሞኑንም ወንድምህንም ቃለ ለማድረግ እድል አግኝቻለሁ ቀጣይ እንግዲህ አሱ ነው የሚሆነው ለመጀመሪያ ጊዜ ነው የወንድም አማሾቹን እንግዲህ በቅድም ተከተል ለማቅረብ እድል አግኝቻለሁ እና የወንጌል ብርሃን በቤተሰብ በኩል በተለይ በዛ በኩል የሄደው መስመር አለ ግን አንተ ሚሽኖች ደጅ የመሄድ የመማር እድል ቢኖርህም ወንጌል ግን በቀጥታ የተካፈልከው በቢሊግራም የወንጌል አገልግሎት ይመስለኛል ጌታን ተቀብለህ ድነት ያገኘ ቢሊግራም በጣም ትልቅ አለም አቀፍ ወንጌላዊ ናቸው ስማቸው በጣም ገና እና ያንን ሙመንት እንድታስታውሰኝ ነው ሚገርም በፈረንጆች 89 ፓስተር በለጡን እና እኔ ያኔ አበሾች ተሰብስበን አንድ ሆስቴል ስንኖር በጌታ አልነበርኩም ስለ ጌታ ግን ያው እና እኔ ደግሞ ያው እሷን ጓደኛ ለማድረግ ጠጋ ስልጅ ጮኝነት እዛ ብዙ አማኝ ልጆች ነበሩ እዛ እሷን ወደ ጌታ መሄድ ጀምራ ጋበዙኝ ጋበዙኝና ከእኛ ሆስቴል ቢ 500 ሜትር ምናምን ርቀት ላይ ያል ትልቅ ኦዲቶሪየም ያለ እዛ መጡ ቤሌግራም እና እዛ መጥተው እኔ ሄድኩቱ ቢሆን ስጥ የዛሬዋን ሚስቴን እሷን ለማስደሰጥበጨኝነት ብዙ ዋጋ ይከፈል እና እሷን ለማስደሰጥ ሄድኩኝ የሚገርመን እንዲህ አይነት ጋዘሪንግ እኔ ገብቻላቅ የነበረው የእግዚአብሔር ክብር አልፎ አልፎ ይጃለው ከልጅነቴ ከሰንዴስ ያን ቀን ግን እሳቸው እየሰበኩ አንድ ነገር ወሰንኩ ዛሬ በቃኝ ብ ከዛ በጣም ዩኒክ የሆነ ነገር የገጠመኝ ኤቲናይ ነው እንግዲህ ልክ ሰብከው ሲጨርሱ ተጠራ ሰው ጌታን የምትቀበሉ ተብሎ በጣም ብዙ ሰው ነው እኔ ላይ እንትኑ ላይ ነበርኩ ይሄ ሰገነት ነገር ነው እዛ እሳቸው ጋር እስከምደርስ የሚገርም በጣም ብዙ ሰው ነው ያለው በኋላ ምን ይላሉ በቋንቋችሁ የምትፈልጉ ከሆነም ደግሞ እንግሊዘኛ የማትችሉ ከሆነ በቋንቋችሁ ካውንስለሮች አሉ ብለው ንግግር ያደረጋሉ አሁም እንደ ቋንቋ ይሻለኛል ብዬ አሁን የሚገርም አማርኛ የምናገሩ ትልቅ እንግሊዛዊ ነጭ መጡ ከዛ ጌታ መቀበል ማለት እንዲህ ነው ቢሊግራም አይደለም ምናም ብለው እዛው ነገሩኝ ቡክሌት ሰጡኝ እኛ ሴት ከኔ ጋር ጸልየው ሆስቴል ስመለስ አለማዊነት ላይ ላይ የነበረው ተገፈፈ በዚህ መንገድ ነው ጌታ የመጣሁት እኛን ሴት ከብዙ ጊዜ በኋላ ቤት የጋበዝኳቸውአገኘቸው አማርኛ ኢትዮጵያ ተምረው ነው ወይ ስዛእዚህ ጎንደር ሚሽነሪ ነበሩ ሚገርይገርማ ኃጢአት የጻፉልኝ እስካሁን አድረሰውም በዚህ በንጉሥ ውሃ ምናምና በቃ እስከምጫት ነበረ የሰጡኝ ለብዙ አመት ባይዘዌ አሜሪካ መመላለስ ሲጀምር ሄጄ አገኟቸው እንትናን አገኘ ልጃቸውን እሳቸው አርጅተው ነበረ እና በቃ ታንኪው አልኳቸው የሚስዮኖች ነገር ትንሽ ብንነካ ደስ ይለኛ በጣም ላቭ ና ሪስፔክት አረጋለው በጣም ለሚስዮኖች ምክንያቱም በተለይ እናንተ እድሉ አላችሁ አንተ በአገልግሎትም አሜሪካንን ብዙ ሄዳል ግን በኖሮ ደግሞ ለንደ ላይ ነበርክና እንደዚ የመውቀደስ የሚል ከተማና እዛ ላይ ነው ያላችሁት ግን ከዛ ነው ሚስዮኖቹ አደለ እየመጡ እንግዲህ ጎንደር ድረስ እናት ማየት እንችላለን ከዛ የመሰለ ሀገር መተውና ትንሽ ሚስዮኖቹን ስ አንሳለኝ ሆን ነገርን በልና ወደ ሌላ ጥያቄ ምን አየ ወንጌል ሸክም ይሰጣል ያ እውነተኛ ወንጌል ነው የነዳቸው ግን ለነሱ ደግሞ የሚሰጠውን ክብር መስጠት ተገቢ ነው ቅድም እንዳልኩ መርካቶ የአምስት ዓመት የስድስት ዓመት ልጅ ሆ በጨመሪያ የሄድኩት ፊላንድ ሚሽን ነው ፊላንድ ሚሽን ሄጄ አሁን አቶ ቢስተራ የሚባለው ወደ ታች ቤት ተከራይተው ነበርና በዛ ዘመን ዋጋ ከፍለው ከዛ በፊት ቶ እንግዲህ አሁን ትልልቅ ዲኖሚኔሽኖች የሆኑት እኮ በእነሱ ዋጋ መክፈል በእባብ እየተነደፉ ይሞተዋል በወባ ተነድፎ የሚሞተዋል ብዙ ነገር የደረሰባቸዋል አሁን ሙሉ በሙሉ ማልነግርህ አንድ ታሪክ አለ እዚህ ከተማ ትልቅ እግዚአብሔር ቢዝነስማን ያስነሳው ሰው የእሱ ሰውይ ፕሮስፔሪቲ እንግሊዝ ታቀው ይሆናል ታሪኩን መጥተው እዚህ ሻሸመን የሚባል አካባቢ ይሄዳሉ ከዛ ሰባብሮ ጥሏቸው የአካባቢ ሰው ወንዶች ናቸው በቃ ብትንትና አርገዋቸው አንድ ሰው ከገጠር በሌሊት መጡ ቤት ይወስዳቸዋል ከዛ አጥቦ አብልቶ እንትም ብሎ እንግሊዝ ኤምባሲ በዛ ዘመን መልሷቸው ምን እናድርግል ሲሉት ቢዝነስ እንደሚፈልጉ የእኛ ሰውዬ የልጅ ልጅ እዚህ ከተማ ዛሬ ሂዝ ዋን ኦፍ ቢግ ቢዝነስ ማ ስለዚህ እነዛ ሰዎች እንደዛ ተቀጥቅጠው በጣም ብዙ ብዙ እኔን የደረስኩባቸው ወዳጄ የነበሩት ሪቨረን ጀራርድ እዚህ ሀገር ነው የዛሬ ሰባት ዓመት በመኪና አደጋ የሞቱት መቀበር የምፈልገው ኢትዮጵያዊ ኢትዮጵያ ነው ይሉኝ ነበረ ያው እሳቸውም እዚህ አልፈው እዚሁ ነው የተቀበሩትና ሪሊ ለኢትዮጵያ ሚሽነሪዎች ያደረጉት ትልቅ ክብር ይገባዋል እና ለእኔ ኢንዲጂነስ የሚባለው ኢየሩሳሌም እውነቱን ነጋገር ተባባል የክርስትና ኢንዲጂነስ የጀመረው ከዛ ውጭ ሁሉ ንክኪና ቅብብሎች ነው ያ ነው በቃ የኢየሩሳሌም ቤተክርስቲያን ነው ስለዚህ እነሱ ለከፈሉት ዋጋ እስራኤል አምላክ ይባርካቸው ከሁሉ በላይ አሁን እኛ ልጆቻችን ለነሱ ልጆች ደራሽ ያርግን አንዱ ፓሽን ይሄ ነው የአፍሪካ ቤተክርስቲያን ሁሌ አርባ ዓመት ሙሉ ስለ ራስ ብቻ ማሰብ የለብ አንዱ ኢትዮጵያኖችን ሪሊ ወደዚህ እንድናስብ ነው መመክረው በተለይ ዳያስፖራ ያሉት ዋሽንግተን ዲሲ በጣም ብዙ ቸርች ነው ያለው ግን ሎካል የሆኑትን ሰዎች መድረስ አለብን ኤንግላንድ ይሄ መሆን አለበት እና ልጆቻችን ዛሬ በየሄድኩበት አንዳንድ አነሳ አለሁ እኔ አሁን ሜጋ ቸርች የሚመሩ አፍሪካኖችን ማየት ፈልጋሉ ነጮቹን ለምን እግዚአብሔር ሲዝን ነው የሚሰጠው ያን መተው እነሱ እንደዚህ ያደረጉ እኛ በሌላ በተለያየ መንገድ እንደሄድ ነው አውሮፓ ወይም አሜሪካ ግን ላላማ ነው ነጮች ሲናገሩ ሰምቻለሁ እናንተ ኢትዮጵያውያኖች ኤርትራውያኖች ሚሽነሪዎች ናችሁ እያሉ ያ ሲዝን መጥቷል የኢትዮጵያ ቤተ ክርስቲያን በውጭ ያሉ ከራሳቸው ባለፈ ልጆቻቸውን ትሬኒ አሁን የእኔ ልጆች ትልልቅ ናቸው እዛ ነት ወልዶ ያደጉት ቋንቋ ይቸግራቸው በጣም የብዙዎቻችን ልጆች ኢማጅን የሚሽኑን እንትን ሪተር አረግ ነው ማለት ነው አሁን አንዱ የእግዚአብሔር ሙቭ እሱ ይመስለኛል ለንደን እያለን ታስታውሳለ ሄቨንስ ጌትስ የሚል ፊልም ነበር ለምሳሌ ብዙዎቻችን ለወንጌል ብዙ የተጠቀምንበት ሪል መሆኑን በድራማቲክ በድራማዊ ዘይ ተሰርቶ ወንጌል የሚሰራበት እና ለንደን እሱ ወደ አማርኛ ተርጉማችሁ ነጥልሽን እነስዩሜን ሁሉ ከዚህ በጣም ትልቅ እንቅስቃሴ አንተ ነበር ክዛር አክቸዋሌ እንግዲህ ዛሬ ብዙ ነገር ነው በ መነሻ ሐሳቡ እዚህ ዘመቻ ፊሊጶስ የሚባል ሰማን እኔ ኢትዮጵያ አለመጣውም ግሬት ኮሚሽን ያዘጋጀው ዘመቻ ፊሊጶስ ምንድን ነው እያለን ስንጠይቅ አንድ ቀን በውስጤ ዘመቻ አያሱ ብለ አውሮፓ ላይ በድራማ የሚዞር ነገር አዘጋጅ ብሎ ውስጥ የፈሰሰ ከዚህ ቅድም እንዳልኩ ያው የቸርች ፕላንቲንግ የኤቫንጀሊዝም ዲፓርትመንት ኃላፊ ስለሆንኩኝ ነገርኳቸው እና ከተሳካ ችግር የለም አሉ የሚገርመ ዘመቻ እያሱ ብለን ስም ሰጠ ነው ከዛ እነዚህ ሄቨንስ ጌትን ኮንታክት አድርገን ለመጀመሪያ ጊዜ በአማርኛ በእነሱ ኮስቲም ይሄ የልብስ ሁሉ ነገር ሁሉ እና ጥልሽ እንደውም ትዚ ለኛ እንደ ሴጣን ሆነውእና ስዩሜ እነሱን ለመውሰድ የነበረው ውጊያ ፈተና የዚህ ምንድነው ኤምባሲ ቪዛ ተከልክለው እና ሂሮት በቀለ እግዚአብሔር ማርካት እና በጣም በቃ የነበረን ጊዜ ያንን አደረግን ትልቅ ኦዲቶሪውም የእነሱ ዝና ሰምቶ የሚገርም ያልመጣ ሰው ል የሮያል ፋሚሊ ሁ አይመጡም ያን ጊዜ መጡ በተለይ የእሷን ስም ሰምተው እንደው ማናት ብለው ለማየት እና በጣም ብዙ ሰው መጣ ወንጌል ተሰበከ ከዛ በፊት ሪዘርቭድ የነበሩት እየደወሉ ጀርመኖች ስዊድኖች ለእኛ ምላኩልን አሉ ዛትዝ ስቶሪ ዘመቻ እያሱ ከዛ አዞር ነው አሁን በቀ ያስረከብኩኝ ለምን እንዳይበዛብን ብለን ትዝለኛል አውሮፓ ታለንት የነበራቸው ልጆች እንደውም በቀደመ አንዱ ይገርመሃል እንትኑን አውጥቶ ላከልኝ እዛ የተሳተፈ ድሮ እዚህ አርት ተምሮ ጀርመን ሀገር ሄደ ወንድም ነው እነሱን ጨምረን ነበር የሰራ ነው ሀሳቡን ግን ለእግዚአብሔር ክብር ይሁን ወደ እኔ ነው የመጣው ዘመቻ እያዙ ያንን አደረግን ከዛ እንደውም በኋላ ከስሰማ ያ ሚኒስትሪ ራሱ ኢትዮጵያ መጥቶ እንደጀመረ ሰማሁኝ እና እግዚአብሔር ተጠቀመበት በዚህ ድራማ ሚድራማቲክ በሆነ መንገድ ልጄ ትንሽ ነበረች ያን ቀን ነው ፊሮፍ ጎድ የገባባት ይገርማል ወንጌል ያው በትምህርት የትም ደረጃ ያለፍክበት ነው ተካይነትም ወንጌል ምስርጭትም በዛም ላይ ብዙ ሰርታል እስሁን እየተጫወትን ነበርና ወንጌል አሁን አሁን የተዘነጋ አይመስልህም ወንጌላይነት ራሱ ትንሽ በኋላ ቀር አየንትኑ ነው የሚያበላሸው እኮ ትሬንዱ የምንጀምርበት እንግዲህ ድሮ በወንጌላዊነት ተጀመረ በኋላ ደግሞ በጉዞ ፍታት በሚመስል ወደ ፓስተርነት ተመልጣና ቅድም እንዳልኩ ነው ኦነስት እንሁ ለጥሪያችን ወንጌላዊ ከሆንኩኝ ወንጌላዊ ነኝ በቃ ሌላ ነገር አያስፈልግም ወንጌላዊ ደግሞ ከማንም ማነስ አይደለም ወንጌላዊነት በፋይፎልድ ሚኒስትሪ ውስጥ መበላለጥ የለም አንዳንዱን ሐዋር አርጎ ሊጠራው ይችላል አንዳርጉን ነብየ ሊያደረገው ይችላል አንዳንዱን ወንጌላዊ አስተማሪ እረኞች ናቸው ስለዚህ ስክሪፕቸር ሳይሆን የእኛ ትራዲሽን ነው አንዳንዱን ነገር ያመሰቃቀልብንና ወንጌላዊን ከማንም በማያንስ መንገድ እናስተናግደው ወንጌላዊ ጥሪ ያለውም ከአንዳንድ ነገር የተነሳው ፓስተር ለመሆን አይሞክር ሌላውም ሌላው እና በወንጌላዊነት በጣም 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 ብዙ ስራ ይሰራል ጥሪህን አምነ ስትወጣ እንደ ወንጌላዊነት የከበረ ነገር አለ ነፍሳትን መጥራት አሁን ቅድም ኢንተርቪው ያረከው ማለት ወንድም ያነሳህልኝ እሱ ሞት ወይ ሲወትን ሲጽፍ ከብዙ ዓመት በኋላ አሜሪካ ሀገር አንዴ ያገኘው ኤክስትራኦርድነሪ የሆነ ሚራክል እግዚአብሔር በእጁ ሰርቷል የሞተ ሰው ተነስቷል አዎ ግን ስጠይቀው ያለኝ ስማ ይሄ ሚራክሉ ምናምን እሱ አይደለም ዋናው በአንተ አገልግሎት ወደ ጌታ የመጡ ሰዎች አሉ እዚህ ላይ አተኩር ሲለኝ ነበር የዛ 56 ዓመት እና ወንጌላዊነት የከበረ ነገር ነው ሁሉም የከበረ ነው ያልሆነውን እንዳንሆን ያደረገንን አሰራርም እሱንም እናስተካክልላችሁ አንዱን እያሳነስን አንዱን ከፍ አናድርግ በቃ የኢትዮጵያ ትንሽ እንደው አየ አንድ ጊዜ ወንጌላዊ ነው አንድ ሰሞን ፓስተር ነው አሁን ደግሞ ሁሉ ነብይ ነው አሁን አፖስተል ደግሞ መጥቷል እኔ በፋይፎል ሚኒስትር የማምን ሰው ነኝ የሉም አይደለም ስትሮንግ ሊያምናለሁ ግን ሐዋርያ ሳትሆን ሐዋርያ ነኝ አትበል ኦፍ ኖሌጅ ስላመጣ ኦፍ ዊዝደም ስላመጣ ነብይነት ማለት አይደለም እንደውም ብዙ ጊዜ ኦፍ ኖሌጅ እና ኦፍ ዊዝደም በኢቫንጀሊስቶች ላይ ነው የሚገለጠው ኢትዮጵያ ላይ ብዙ ልጆች ያሉት ኢቫንጀሊስቶች ናቸው ዳር ኖት ሪሊ ፕሮፊት በእኔ ግምት ማለት ነው ስለዚህ ሁሉም ቦታውን ይያዝ ከዛ በአካሉ ላይ የሚገርም አይነት ሪቫይቫል ይመጣልና ሪ አይንከሬጅ ወንጌላያኖችን በወንጌላዊነታቸው ስያሜያቸው ይውጡ ሰሞኑን አንድ መራህ ግብር ላይ ፓስተር ጻድቆ ትንሽ ፈገግ እንድንል አርጎን ነበረ አንዳንድ አገልጋዮች ስማቸው ሙሉ ብዙ ረጃጅም ከፊታቸው አለ ተጠርተው ወደ መድረክ እስኪደርሱ ቡና ተፈልቶ ይቀዘቅዛል አለረጅም ከመሆኑ የተነሳ ፓስተር ሽመልስ ሀብቴ የወንድምህን አንስተሃል ቀጣይ አርብለት የሚተላለፈው መራ ግብር ላይ ተመልካቾች በጉጉት እንድትጠብቁ በጣም ልዩ ዝግጅት ነው ብዙ ነገር ትካፈላላችሁ ከእሱ ጋር ነው ነገር አለ የጅቡቲ ቆይታን እናንሳ ምክንያቱም ዛሬ ተገናኘን አንላቀቅም እድል የለም እና ለምንድን ያልኩ ቅድም በሚዲያ ኢንስፓይሬሽናችን አንትነ ብያለው ቀዳሚ ከመሆን አንጻር በህይወት ደግሞ ብዙ ኢንከሬጅድ የምንሆንባቸው ጉዳዮች አሉ በተለይ በስደት አለም ብዙ ሰዎች ያልፋሉ ወንድሞቻችን የምናውቃቸውእና አንተ አንድ ወቅት ጅቡቲ ላይ የነበረው ነገር አለ ዛሬ በጣም እንግዲህ በልዩ ሁኔታ የምናውቅህ ፓስተርና ጅቡቲን ጅቡቲ እንግዲህ የሁለኛ ቲኔጀሮች በነበርን ጊዜ የኢትዮጵያን የሚያስተዳድረው መንግስት ኮሚኒስቶች ነበሩ ፓስፖርት አይሰጥም ጎበስ ተማሪ ከሆንክ ኢስት ሮፕ ይባላል እዛ ነበር የምትሄደው እኛ ደግሞ ያኔ ሰማው ፓሽናችን ወስት ሀገር ለመሄድ ነው ዘጉት ኢስት ሮፕ ምናምን ምንም መሄድም አንፈልግም ስለዚህ አቅም እንኳን ቢኖርህ የመውጣት እንትን ስላልነበረ ግማሾቹ ከኛ አስቀድመው ጓደኞቻችን በሱዳን ሄዱ እኔና አንድ ወንድሜ አሁን ካናዳ ያለው በቃ ጅቡቲ ሄድ ተባብለን ያኔ ሙሉ በሙሉ በጌታ አልነበር ነው የሚገርም ግን ዛሬ እንደ የጌታ ቀን ከሆነ ይሄድ ላንሳል የሚመሩን ወገኖች አሉ በዚህ በዲች ኦቶ በኩል ነበር ይሄድ ነው በአፋር እና ለሊቱን ዘቁጭ ብለን የሚወስደን ሰው አፋርኛ ተናጋሪ ነው አማርኛም ይችላል ለሊት ቀጥሮን ጉዞ ጀመር ጉዞ ጀምረን በኋላ ለሊት ነው የምንነሳው ብሎናል ከዲች ወጥ በኋላ በግር ነው የምትሄደው አንድ ቦታ ላይ ስንደርስ ይሄ ወንድሜ ካናዳ ያለው በቃ ነው ጫት በቀኝም በግራም ጋራ ነው የሚታይ እሱን አቋርጠን ነው የምንሄደው አንተ ዘምር ይለኛል እና ቦርዲንግ ስኩል አብረን ሄደናል አድቬንቲስ ከዚህ ሌሎች ጋር እና ያችን ያቃል መሰኔ ብቻ እየዘመርን እየዘመርን እየሄድን የሚገርመጥ ያ ሀሩር እየወረደብን የሚመራን ሰው መጣው እዚህ ጋር ጠብቁ ብሎ ሄድ አሁን የፍሬምናኔ ኔ ቀር ብንጠብቀው አይመጣም ግን ጠብቆ አይመጣ ምን በቃ ተጨነቅን አሁን አይ ብንመለስ ይሻላል ብለን እንደገና ወደ ኢትዮጵያ ለመመለስ በኋላ ማሸብን የእግዚአብሔር ነገር ስላለ ነው ማነሳል መሽቶብን የሆነ ጋራ ነገር ፈለግንና ወጣን አንተ ስትተኛ ኔ ይጠብቃለሁ ተባብለን የሚገርም ነጋና ኤፍሬም ጸል ያለኝ ኔ የሰው እጅ አንሳን ምን ይምጣ አላቅም አይናችንን ስንከፍት ያገኘ ነው ጅቡት ይወርድል ሁለታችንም አለም አይኖች ነው እስከ ዛሬ ድረስ አይገባኝ ምን እንደተካሄደ እሱ አሁን ከነበረብርብት ቦታ እውነቴን እኮ ነው እስከ ዛሬ ድረስ እሱ አሁን እና እንዳንተ እንደምንለው በጌታ አይደለም የኦርቶዶክስ አማኝ ይመስለኛል ይገርመዋል በ ምን ሀብን እንዳደረገ አላቅ ከነበርንበት ቦታ አይናችንን ስንከፍት ያገኘ ነው ራሳችን ቦርደሩ ላይ ከዛ ዞር ብለን ስናይ አንድ ልጅ መጣ ሰውዬው ኮ ሲፈልጋችሁ ምናምን አለ ይዞን ሄደ የጅቡቲ ህይወት እንዴት የጀመረው በጣም ይገርመኛል እስከ ዛሬ ድረስ በኋላ እንግዲህ ከኢትዮጵያ ስንወጣኛ ካምፕ ነው ኤክስፔክት የምናደርገው። ከዛ ካምፑ ለካ የተጣለ ድንኳን ነው አዎ በቃ መዳዳ ነጭ ድንኳን ተጥሏል ይሄ ነው ካምፖ አላቸው አዎ እኛ ደግሞ በቃ ኤክስፔክት የምናደርገው የሆነ ቤት ሰጥተውን ታጥበን ምናምን ነው ደግሞናል በኋላ ካምፑ ገባ ሊደሩ ጋር ወሰዱ መሪው ጋር በአጋጣሚ አሁን ሲገባ ይለካ በጌታ ነው በኋላ ትመደባላችሁ ምናምን አለን ድንኳን ተመደብን ድንኳኑ ዙሪያውን ድንጋይ ነው መሀል ላይ አሸዋ ነው ካርቶን ሌላ ነገር ያ ብርድ ልብስ ያለው አለ ተጀመረ ማለ የጅቡቲ ህይወት ይሄ እንግዲህ ድክል የምባል ይመስለኛል እዛ ነው ከዛን እንደምንም ብቻ አቆራርጠን ዋና ከተማ ገባን ከአመት ከምናምን ቢ ከአመት ትንሽ ሲያን ሰው እዛ ሰዎች አግኝተን በመሀል አማኞችን ማግኘት ጀመርን ጸሊውልን ነበር ማን ነው ዶክተር መለሰ ወጎ እየመጣ በብዛት ያጽናናቸው እዚህ ለኛል አልፎ አልፎ እንሄድ ነበር እና የጅቡቲ ህይወት በእንዲህ አይነት መንገድ አንድ የተጀመረ ይህንን ያነሳውል ምል በደዚ አይነት የተለያየ ነገር ቴስቲሞኒው አስደንቆኛል ምል የእግዚአብሔርን ነገር እንዲ አርጎኛል መለክታዊ ዓለም ምን ያህል አስደናቂ እንደሆነ እምነት እንዲጨምርልኝ አርጎኛል እና አሁንም በስደት በተለያየ አለም ያሉ ሰዎች ስላሉ ይሄ ቴስቲሞኒ ያነሳውት ኢንስፓየርድ እግዚአብሔር አሁንም እድል እንዳለው እንዲያስቡ ከአንተ እንዲማሩ ብዬ ነው እና እነ ታስታውሳለ አሁን ብዙ የምናውቃቸው በተለያየ ዓለም ያሉ ጆቻችሁ አሉና እነሱን ስ ያስታውሰ ጅቡቲ በእኛ ጊዜ ነበሩ ወንጌላ የሬድ ፌስ አልተገናኘንም አብሮት የመጣው ግን ጓደኛችን ያው እንደኔ አለማዊ ስለነበር እዚህ ከተማ አለ እነሱ ማይክም በጅቡቲን ያለፈው ሲያትል ፓስተር የሚያረግ ካናዳ ፓስተር የሚያደረጉ ማሞ ላንካስተር በጣም በጣም እግዚአብሔር የሚጠቀምባቸው እነ ሲሳይ ካናዳ እነዚህ እነዚህ ሲሳይ እንደሁም ትዚ እኛ አለማውያኖቹን በጣም ይጠጋን ነበር እኛ ያው የከተማ ልጆች ነን እና እሱ እየመጣ ይጸልይልን ነበር እና ዛሬ በጣም ጌታን የሚያገለግሉ በጅቡት ያለፉ ወገኖች አሉና አንዳንዶቹ ጋር እጅ ያገልግያለሁ የእግዚአብሔር ምረት ከዛ አንስቶ ትልልቅ መሪዎች ናቸው ቸርቻቸው ድረሴ እጅ ያገልግያለሁና እነዚህ እነዚህን ወገኖች አቃል ሁላችንም ስንወጣ በቃ አለም አይነበርን የእግዚአብሔር አያንዳንዴ እግዚአብሔር ቦታም ይመርጣል ይመስለኛል እንድትሰማው እዚህ ቢ ስንለው እዛ ድረስ ገራእዛ ድረስ መጥቶ ግን ሁኔ እዚህ መጥቼ ነው የወጣሁት እዚህ ተመለስኩኝ በዛ ጊዜ ፓስፖርት እዚ አይሰጥም ነበር እዛ ኤምባሲ ውስጥ ለተማሪዎች ስጡ ተባለ በጊዜው ሀገሪቷን ይመሩ የነበሩት ኮኖሬል መንግስቱ መጥተው ፈቀዱ እና ፓስፖርት ተሰጠን እዚህ መጥቼ ከዚህ ነው ወደ ዛሬ ይኸው የኤልሻዳይ ሲዮ የሆናቸው እንግዳይ የተለያዩ አገልግሎቶችን ይመራሉ በተለያየ አለም የዞርክ ወንጌልን ታገለግላለ እና በህይወትህም ብዙ ኢንስፓር የምታረጋቸው ብዙ ሰዎች ይኖራሉ ብዬ ተስፋ አረጋለሁ እንግዲህ በተገናኘናት ያቺ አጭር መራ ግብር ነው ብዙ ነገር ያነሳ ነው አንተም ብላል የሚዲያ ሰው ዙ አይናገርም ግን ይሄ የመጨረሻችን አይሆንም ድጋሚ ደግሞ እንደገና በሌላ ሰፊ ዝግጅት እንገናኛለን ከውድ ጊዜ ላይ የመሰለ ታይም ስለሰጠህን በጣም አርጌ አመሰግናለሁ ጥያቄዎችን ስላገባደድኩኝ እንዳላደክምህ የምትለን ነገር ካለ እድሉ ላንተልስትፋስተር ጌታ ይመስገን ስለሰጠኝ ሪሪ እድልን አንተ ላይ የማይሆን ሀምብልነት ከበፊቱ ዛሬ አይደለም እና እስራኤል አምላክ ባርክ እና አንድ ጸሎት ጀምሬ ያለው የሚመጣው ዘመን የቅኖች ዘመን ይሁን እና በዚህ እግዚአብሔር ያስብህ እውቀት ብቻውን ዋጋ የለው ቅንነት ያስፈልጋል በኢትዮጵያ ውስጥ ለተማሩ ሰዎች ቅንነት በቤተ ክርስቲያን በተለያየ መንገድ እና ያንን ከበፊት እናደርጋለው እና ወደፊቱ ባለው የእግዚአብሔር ቅድ ውስጥ የራስ ሮል ይኖራል ያስባል እና እስራኤል አምላክ እግዚአብሔር ባርክ ዘመኑ እንግዲህ የአፍሪካ ዘመን ነው የኢትዮጵያ ዘመን ነው እና ይህንን ትኩረት ሰጥተን ይሄ ስጋዊውን ዓለማዊ የሚጮሆን እግዚአብሔር ብዙ ጊዜ ማጆሪቲ ተከትሎ ታያቅ ጥቂቶች ሰምተው በእነሱ ማጆሪቲ እንዲከተለው ያደርጋል ይህንን እያሰብን ስለ ከፍታ ዘመን የተናገረ እግዚአብሔር ወደዛ ውስጥ አስገብቶናል ያንን እያሰብን የሚሄድ እና ይህንን ነው ሙሉ የእስራኤል አምናት እግዚአብሔር ይባርካችሁ ታንኪው በጣም እንግዲህ ቅዳሜ ስምንት ሰዓት የሚችሉ ወገኖች ሁሉ መጥተው በጉባኤ እግዚአብሔር ስድስት ኪሎ አብረን እንድናሳልፍ ጋብዛቸዋል ስትከታተሉ እያቆያችሁት ክያሾን ነው በመግቢያ ላይ እንደነገርኳችሁ ዘወትር እና አርብ ምሽት በኢትዮጵያ ሰዓት አቆጣጠር ሁለት ሰዓት ላይ በኤክሌሲያ ሚዲያ ይተላለፋል አስቀድመን እንደነገር እንደነገርናችሁ ጥቅም 23 ቅዳሜ ከቀኑ 8 ሰዓት ጀምሮ ለሰሜን የዜማ ጊዜ በሚል በተዘጋጀው መራሃ ግብር ላይ እንድትገኙ 6 ኪሎ አሴምብሎፍ ጋድ ግብፅ ኤምባሲ አካባቢ ባለው ስፍራ ተገኝታችሁ ከዚህ አዋጅ ጋር አብራችሁ እንድታሳልፉ ከዚህ የእግዚአብሔር ድምፅ ጋር እንድትካፈሉ የዝግጅት ክፍላችን መልእክት ነው በቀጣይ ከሌላ እንግዳ ጋር አብረን እንቆያለን በተለይ በቆይታችን መካከል ላይ ተናግረናል የፓስተር ሽመልስ ሀፍቴ ልዩ የህይወት ምስክርነት አርብ ምሽት ሁለት ሰዓት ላይ እንደዚሁ በኤክሌሲያ ሚዲያ ይለቀቃል እሱን ደግሞ ተካፍላችሁ ልዩ የሆነ ደግሞ ህይወት እንድትካፈሉ አደራ ማለት ትፈልጋለው አገልግሎታቻችንን ለማገዝ እስክሪኑ ላይ ያለውን አድራሻ መከታተል ትችላላችሁ እንዲሁም ደግሞ ኮሜንት ሀሳብ መልክት ካላችሁ ስክሪን ላይ ያለውን አድራሻ ወይም በኮሜንት መስጫው ላይ ልትልኩልን ትችላላችሁ በቀጣይ ከሌ እንግዳ ጋር ሆናለሁ የዚህን ክፍለ ጊዜ አዘጋጅ ያቀረብኩላችሁ አቢታ ድለት መልካም ጊዜ